الكبر مسقانا وي كبر مسقانا وي كبر مسقانا زاري من الزلالم قيتانهن وي قيتانهن وي قيتانهن كبر يقباها الكبر املكو وي كبر املكو وي كبر املكو ጌታ ነው ኢየሱስ አሜን ሰላም ሰላም ይያለ ፌስቡክ ላለው ሬዲዮ ላለው ፓርቶክ ላለው ኢየሱስ ጌታ ነው ዛሬ እንማራለን ግሬስ ባለም ዙሪያ ሃፒ ጁላይ 4 ይሄ ቀን ግሬስ ለዩ የነጻነት ቀን ነው በጣም ደስ ይላል አሜሪካ እንግሬስ ምን መስላችኋል በ1776 ማለት ነው ምን ሰማሽ ነው ዳግም ሰማሽ ነው ነጻ ያወጡት ማለት ነው በ1776 ጁላይ 4 ላይ ማለት ነው በ1776 ከእንግሊዝ ግዛት ማለት እኮ ታውቃላችሁ ልክ ገርማቸው ልክ እኛ እንዴት ነው ጣሊያን ላይ ገዛ እንገዛ ብለን አይደል በጦር በጎራዴ ትዛለሽም እንደ ዳግም እዚህ ረሳሽ እንዴ ዳግም አጋራችን ደሞ እዚህ ደሞ ልጅ እንግሊዛን እንግሊዝ አስቡ ሲስ ግን ምን ይመስላችኋል ስንት አመት 244 አመት አሁን ዛሬ ተከበረ ማለት ነው እና አሜሪካኖች ይገርማቸዋል ብዙ ዲፕሬሽን ታይም ነበር አሁን ነው በቃ በቅርብ ጊዜ ነው እንደዚህ ፕሮስፐር የሆኑት እና ምንድነው ግን ደስ የሚል ነጻነት በቃ ከዛ ባርነት በቃ እንግሊዝ መጥቶ ባሪያ ሊያረግ ኮሎኒ በቃ ሊገዛ ማለት ነው እነሱ ግን በቃ ብለው ድል ነስተው 13 ኮሎኒ ያላቸው እንትን መስርተው ተፈራርመው ምን ብለው በቃ አገሪቷ እንዲያደገች ባሁን አሜሪካ በጣም ሺዝ ቢግ አሁን እግዚአብሔር አደገተም እና ጌታ ይመስገን ነጻነት ነው ሃፒ ጁላይ 4 ለሁላችሁ እንግዲህ ምን እያልክ ነው ፓስተር ተስፋ ዶዋ ነው አይደለም አድዋ አይደለም ሃፒ ጁላይ 4 ነው ኢየሱስ ጌታ ነው ስለዚህ በጣም ሰለብሬሽን ነው በጣም ደስታ ቀን ነው እና ኢየሱስ እኔና እናንተ ደግሞ እግዚአብሔር ይመስገን ሰዎች ይሄ የውጭ ነው ይሄ የውጭ ነጻነት ነው የኔና እናንተ ደግሞ ጌታ መጥቶ አብሶ ገላትያ ምዕራፍ 5 ላይ በነጻነት ላንብብላችሁ በነጻነት ልንኖር ክርስቶስ ነጻ አውጥቶናል እንግዲያስ ደግመን በባርነት ቀንበር ነው ጸንታችሁ ቁሙ እንደገና በባርነት ቀንበር አትያዙና በነጻነት ልንኖር ክርስቶስ ነጻ አውጣ ምን አለ ጸንታችሁ መቆም አለበት አልኩ እኮ አሜሪካ እንዲነጣ ባትቆም ኑሮ እንዲያነት በረካ ትባረክ ማለት ነው በተፈጥሮ ማለት ነው አገራችንም እንደዛ ማለት ነው አሁን ጣሊያን ቢገዛ ኑሮ እንደምን ይሻላል ምን ልንናገር ነበረ እናገር ነበር ይቅርብኝ ይቅርብኝ ሌላ ነገር ሰላማዊ ሰልፍ እንዳውጡ ምን መሰላችሁ ጸንታችሁ ቁም ይላል በነጻነት እንድንኖር ክርስቶስ ነጻ አወጣን የትኛው ነው የሚበልጠው ይሄኛው ነው የውጭ ነው የሚበልጠው የውስጡ ነው የሚበልጠው ማለት ነው ምን አሁን ስንት የታሰራል አሜሪካ ውስጥ ስንት ስራት በቃ ዲሞክራሲ አለ በየአገሩ እኮ ነው ዲሞክራሲ አለ ግን ሰዎቹ የህይወት ዲሞክራሲ የላቸው ወደዚህ ወደ ጌታ ካልመጡ ማለት ነው በክርስቶስ ነጻነት ካላገኘ ለኢትዮጵያም ለኤርትራም ነግርሃለሁ በሃይማኖት ነጻነት የለም ሃይማኖት ውስጥ ሆነ ነጻ አትወጣም እንግዲያስ እኮ ላንብብልህ እንግዲያስ እኮ ላንብብልህ በነጻነት ልንኖር ክርስቶስ ነጻ አወጣን እንግዲህ ጸንታችሁ ቁሙ እንደገና በባርነት ቀንበር አትያዙ ምን ማለት ነው ባርነት አሁን አሜሪካኖች እንግሊዝ ቢገዛቸው ኑሮ እንግሊዝ ባሪያ ያደርጋቸው ነበር ማለት ነው አሁንም እኔና እናንተ ጌታ መጥቶ ከህግ አፋቶናል ህግ ውስጥ ከገባ ጴንጤ ባሪያ የሚያደርግ ህግ ባሪያ ያደርግሃል ባሪያ የሚያደርጋችሁ ህግ ነው ከዛ እኔ ባሪያ ማለት ይጀምራል እኔ ባሪያን አስበኝ ምናምን ባሪያ ጌታ ባሪያ ልላችሁም ማለት ከእንግዲህ ወዲያ ወዳጅ አለን ጌታ አያችሁ አሁን ባሪያ ጴንጤ ባሪያ የሚሆነው መቼ ታውቃላችሁ ህግ ውስጥ ከገባ አልኩ እኮ እስራኤሎች በጸጋ ወጥተው ህግ ውስጥ ገቡ ባሪያ ሆኑ የአርባ ቀን ጉዞ አርባ ዓመት አልኩ እኮ እዛ ውስጥ ሆነ መለወጥ የሌለው ዛሬ በብዛት ብዙ አጋራለች ብያቸዋለሁ አጋር ቤተክርስቲያን ብቻለች ከልቤ ልንገራቸው በብዙ አለች እሷ ካለች መለወጥ የለም አትለወጡ ግን እኔና እናንተ የሳራ ልጆች ነን ያ ማለት ምን ማለት ነው የሱፐር ናቹራል ልጆች ናችሁ ማለት ነው እሰይ ቤት አልዳግም የሱፐር ናቹራል ነው የሳራ ልጅ ነን የአጋ ልጆች አይደለም አልኳችሁ የአጋ ልጆች ስቲል ባሪያዎች ናቸው ባሪያዎች ናቸው አልኳችሁ እስራኤሎች እስቲል ከህግ በታች ናቸው ምድራችን ላይ በብዛት ኢትዮጵያና ኤርትራ ከህግ በታች ነው በአለም ዙሪያ ያለው ኢትዮጵያና ኤርትራ ላለው እንጂ በብዛት ከህግ በታች ነው ያለው እስቲል አልተፋታም ከህግ እየታገለ ነው ህግ ለማድረግ ግን አይችልማ ያዕቆብ ምዕራፍ 5 ዛለ እንዳ ነው አንድ ነው ሁለት አሰለም ህግን ሁሉ የሚያደርግ ግን አንዱን የሚሰናከል በሁሉ በደለኛው ነው አይደል አንዱን ከተሰናከል በደለኛ ነው ምን ነበር የሚያጋጥም ድንጋይ ወይ መቅሰፍት ነው የሚያጋጥም አንዱ ስትተላለፍ ታዲያ ህግ ማረግ ትችላላችሁ ህግ መጥቶ የዋጀን ኢየሱስ ነው አሁንም እዛው ስካለ ጴንጤ ባሪያ ነው በቃ ታስራለህ
በቃ አንደኛ ጸጋ ፍሎ አያደርግም። ለዚህ ነው አብሶ እኮ በሕግ ስራ ሊጸድቁ የሚፈልጉ ከክርስቶስ ጸጋ ተለይቶ ወደቀ። በቃ አንድ ጴንጤ የሚወድቀው ሕጉ ሲገባ ወደቀ። በቃ አልኩ እኮ አዳም የወደቀው ሕጉ ሲገባ ነው። ወደቀ አዳም ተለየ። በቃ ከእግዚአብሔር ጋር ከእግዚአብሔር ክብር ወጣ። ሕግ ውስጥ አንድ ሕግ ነበርኩ በኤደን ገነት። አሁንም እኔና እናንተ በነፃ ነንሮ ክርስቶስ ነፃ አውጥቶናል። ጸንታችሁ መቆም አለባችሁ። ከዛ እንደገና ወደ ባርነት ቀንበር መመለስ የለብንም። ስለዚህ ሃፒ ጁላይ ፎር በዓለም ዙሪያ እንግዲህ ዚስ ኢዝ ማለትም በጣም ደስ የሚል ነው። አሜሪካ ጌታ ይመስገን ማለትም ጁላይ ፎር ማለት ነው። ጁላይ ፎር ቀላል አይደለም። የነበረ ሌሊቱ እንትኑ ስርጭቱ ምናምን የሚያስገርም ነው። በቃ ልክ ቶክስ ቤቱ የፈነዳ ነው ይመስላችሁ። በቃ ህዝቡ መነደሰ። ስለዚህ ጌታ ይመስገን፣ እግዚአብሔር ይመስገን። ይህም አሜሪካ እንዲመተን ያማረብን የበላ ነው ነፃ ስለወጡ ነው። አሜን። እና ለብዙ በረከት ለዓለም ህዝብ በረከት ሆኑ። ለዓለም ህዝብ 50 ስቴት አንድ እንትኑ ምንም መከፋፈል የለ፣ ክልል የሚል ነገር የለም። የለም አልኩት። በክልል ታስረ ነው እኮ እዛ ክልል ምናምን እያልክ እየታሰር ችግር ትፈጥራለህ። አየህ፣ እንደዚህ ብሎ ነገር የለም። አሜሪካ ነገር ምንም በቃ የትም ቦታ ሄደህ መኖር ትችላለህ። እንዲያነ ብሎ ለመጣ የሚል እኔ እዚህ አሁን እዚህ ሆኜ ሎስ አንጀለስ ሄጄ ቤት መግዛት ትችላለህ። ከእንግዲህ ሶስት ቀን ድራይቭ ማለት ነው ከዚህ ርቀቱ በሶስት ሰዓት ደግሞ ልዩነት ነው። ሎስ አንጀለስ ከኛ ጋር ነን ማለት ነው። ስለዚህ ወገኖቼ ተባረኩት። እነዚህ አሜሪካኖች ዩናይትድ ማች አንድ ናቸው፣ አንድ ናቸው። ዩናይትድ አንድ ስለሆነ ለእግዚአብሔር የሚተመቹት አንድ ስለሆነ ምን ነካ ፓስተር፣ ብዙ ችግር አለ ይሰበራላ። እንሰብራለን። እዚህ ያለን እኮ ልንጸልይ ነው። ዶላር ልንሰበስብ የመጣ መሰለን። ይሰበራል። ምንኖረ በዛ አንሄድ፣ በሚታዩ አንሄድም በሚታዩ አንሄድም። የማይታዩ ልናያል። እንሰብራለን። ስልጣን ተሰጥቶናል ምድር ላይ ጌታ። እንሰብራለን። የሚሆነ ነገር አለ፣ ጠላት አለ፣ የዚህ ዓለም ገዢ ሴጣን ነው እንዳትረሱ። ግን ስልጣን በእሱ ላይ ሰጥቶናል ጌታ። የሚጎዳችሁ የለም ብላል። ያሰራችሁት ይታሰራል ብላል። ሌላ የፈታችሁት ሌላ ትርጉም ምንድን ነው? ፐርሚት ያደረግን በምድር ላይ ፐርሚት ካደረግን በላይ ፐርሚት ይሆናል። ፎርቢድ ካደረግን ደግሞ ፎርቢድ ይሆናል በላይ ማለት ነው፣ ከከለከልን ማለት ነው። ስለዚህ ስልጣን ተሰጥቶናል። እኔና እናንተ ኤልያስም እንደኛ ሰው ነበረ። ጸጥ ማለት እንችል ለማንኛውም። አሜን። የሚወራ በዛ ቲል የፈለገ ነገር ይወራ። እኔና እናንተ ስልጣናችንን ኤክሰርሳይዝ ማድረግ አለብን። እዚህ ምድር ላይ ምንም ሰርፕራይዝ መሆን አያስፈልግም። አሜን። በቃ ስልጣን አለ፣ ተሰጥቷል። መስመር ማንኛውም አመፃ በልጆች ላይ እየሰራ በትምህርት ቤቱ ሊሰራ ያለው መንፈስ እናፈርሳለን። ከልቤ ልንገራቸው አንደሞ የሚመጣው ይሄኛው ፓርቲ ሲቀየር የሚቀየር ነገር አለ የሚቀየር ነገር አለ ታያላችሁ። ይቀየራል። እንዲቀየር ነው እየጸለን ያለ ነው። ከላይ ነው ችግሩ። ዋናው መቀየር አለበት። ይቀየር። እሱ ሲቀየር እንዳትረሳ፣ ከላይ ነው መንግስት ነው ወሳኝ እኮ። አየ ዙፋን በጽድቅ ትጸናለች አለ። አይ ጻድቃን በሰለጠኑ ጊዜ ህዝብ ደስ ይሏል ነው የሚለው እግዚአብሔር ቃል። ኃጢአተኛ በሰለ ህዝብ ያለቅሳል ነው የሚለው። ጻድቃን ሬን ካደረገ በዋይት ሀውስ ውስጥ ህዝብ ደስ ይሏል። ጽድቅ ስራ ነው ያለው። አመፃን የሚጠላ ነው እግዚአብሔር። አመፃን ይጠላል፣ ጽድቅን ይወዳል። ስለዚህ ኢየሱስ ጌታ ነው። ሴጣን ሌባ ነው። ደረጃ ትምህርታቱ ሰዱ እና እግዚአብሔር እናመሰግናል። ወንድማችን ግን ጸልዩዋል። ታንኪ በጣም ፓርቶክ ውስጥ እና ጌታ ኢየሱስ ጌታ ነው። እግዚአብሔር አመሰገን በኢየሱስ ስም ለዚህ ሀገር ነፃነት ስለሰጠ። እንግዲህስ ምን ይመስላቸዋል? 244 ዓመት እኮ አልኳቸዋል። 244ኛ ዓመታቸው ነው። አይገርማችሁ? ደስ አይልም? በኢየሱስ ስም እናመሰግናለን። ነፃነት አድርገ ለብዙዎች ማረፊያ ስላረካቸው አሜሪካኖች ስለሰጠን ዲሞክራሲ በአሜሪካን እናመሰግናለን። ቅዱስ አባቶች አሁንም ስልጣን ሰጥተናል በኢየሱስ ክርስቶስ። ምንም አይነት የሚንሰራራ መንፈስ ምንም ኃይል የለውም በኢየሱስም። ስናስረው ይታሰራል፣ ስናስረው ይታሰራል። በምድር ላይ ስናስር አንተ በላይ ታስራለህ ጌታ። አንተ ካን በላይ ያለህ እናመሰግናለን። ስናስር ምድር ላይ እሱ ከላይ ያስራል፣ ስንፈታ ይፈታል። በኢየሱስ ክርስቶስ ስም ታሰረ ይሁን። ማንኛውም አመፅ በትምህርት ቤት ውስጥ እየተካሄደ ያለ አመፅ በኢየሱስ ስም የተመታ ይሁን። እግዚአብሔር ስለ ምድራችን ተባረክ። ጦርነትን እሽራለሁ ብለሃል፣ ጦርነት ይሻል። ምንም አይነት ጦርነት በዛ በኢትዮጵያ ሆነ በኤርትራ ምንም አይነት የሚመጣ የሚወራ ወሬ በኢየሱስ ስም የተመታ ይሁን። በዚህም ደግሞ ጌታውን አሰተኞች ውሸታኞች ጋዜጠኞች አእምሯቸው በኢየሱስ ስም ይለወጥ። እግዚአብሔር አባቶ ህዝቡን የሚያባሉ ለዩቱብ ብለው በኢየሱስ ስም የታሰረ አእምሯቸው ለክርስቶስ የተባረከ ይሁን። እግዚአብሔር አባቶ የኔትወርክን ዋጀን፣ ኃይለኛን አሰርን፣ ጊዜውን በኢየሱስ ስም የተዋጀውን ከፍ ከፍ በል ስም ይባረክ። ባልቶክ ውስጥም ሬዲዮን ውስጥ የሚሄድበት ማሲ ሰው ማሲ ግሩፕ ሄዳ ጌታው ዛሬ ጆሯቸው ይከፈት፣ ምን ያህል እኛ ቅርንጫፍ እንደሆነ እንዲረዱ በኢየሱስ ስም የቅርንጫፉን ኃላፊነት እንዲረዱ እንድትረዳን መንፈስ ቅዱስ ጊዜውን ለጸጋ ሰጠው። በኢየሱስ ስም ዋጀውት፣ ቀደስኩት፣ ቀደስኩት። አሜን አሜን። ኢየሱስ ጌታ ነው። አሜን።
እና ጌታሽ ጌታ ነው አቲ ባለፈው ቁጥር አንድ ጀምራለሁ ማለትም ዮሐንስ ምዕራፍ 15 ላይ ጌታ ምን አለ እነተኛ የወንግል እኔ ነኝ አለ ገበሬው አባቴ ነው አለ ቀረንጫፉ እኛ ነን አለ አሁን ጌታ ነገረ ምን መስላችሁ በተፈጥሮ ስታዩ ለምን አትወስዱም ተፈጥሮ እሺ ዳግም ዛፍ አለ አለ አጠገብሽ እሺ ቀረንጫፉ ነው እሺ ከማን ጋር ነው የተጣበቀው ቀረንጫፉን አይታችኋል ጌታ ከግንዱ ጋር ነው የተጣበቀው አይደል እንደው አሁን እዛ ላይ ሆኖ ቢዘምር አትተውኝ አትልቀቀኝ ቢል ምን መስላችሁ አንተ ከተጣበቀው ከግንዱ ጋር እንደው በጣም እኮ አንዳንዴ እኮ መዝሙሩ ራሱ ያለማመን መዝሙር ከልቤ ልንገር ንጹህ ልብን ፈጠርልኝ መንፈስን አትውሰድብኝ ቢል ቅርንጫፉ አሁን ቅርንጫፉ እኮ እየዘመረ ነው ያለው አንዳንዴ ነው አለማመን መዝሙር አንዳንዴ አትተው አልተውም አለ እግዚአብሔር አካሄድ ገንዘብ አለመውደድን አለ ያላችሁ ይብቃችሁ አለ አልተውም አለ እግዚአብሔር ከቶ እኮ ነው ብለ አልተዋችሁም አለ እንደገና ባለፈው ነግሬሃለሁ እኔ እናንተ አንድ እንደሆንን እነሱ አንድ እንደሆን በስም ጠበቅኳቸዋል አሁን እኔና እናንተ ከክርስቶስ ጋር አንድ አድርጎናል እግዚአብሔር ገባችሁ እሱ የሆነውን ነው ምን ሆነው ክርስቶስ ማለት ነው ክርስቶስ አይደለም እኛ ግን እሱ የሆነውን ነን እሱ እንዳለ በዚህ ዓለም እንደዛው ነን አሁን ከአባቱ ጋር አንድ አደረገን እግዚአብሔር ራሱ ታውቃላችሁ ከክርስቶስ ለይቶ አያየንም እኔን በወደድከኝ መጠን እነሱን ወደድካቸው ይላል እኔና እናንተ አንድ እንደሆን እነሱ አንድ ይሆናል በቃ ከዓለም አውጣቸው ብዬ ለምንም ጠብቃቸው ብዬ ነው ወገኖቼ አንድ ነን እንደ ባለፈው እኔ ሰጠኋችሁ ቁጥር አንድ ላይ ወደዛ አይደለም ግን ዋና ያነበኩት ጥቅስ ላንብብላችሁ እንትን ላይ ዮሐንስ 15 ላይ ከቁጥር 1 ጀምሮ እስከ 18 እውነተኛ የወንግል እኔ ነኝ ገበሬው አባቴ ነው ፍሬ የማያፈራው በእኔ ያለውን ቅርንጫፍ ምን ያደርገዋል ያስወግደዋል በስመ አብ የሚያስፈራ ነው አየ ለዚህ ነው ጸጋ ተማሪ መሆን የሚያስፈልጋቸው አሁን ይሄ ኮንቴክስቱ ያስፈራል ፍሬ ካላፈራ ያስወግዳል በጣም ያስፈራል አንዳግም ያስፈራል ግን አያችሁ ኮንቴክስቱ ካልገባችሁ ምን መስላችሁ ለምሳሌ እዛ እስራኤል ሀገር ብትሄዱ ወይን ሲተክሉ ካላፈራ ይቆርጡና እንደገና ይተክሉታል ሌላ ቦታ ፍሬ እንዲያፈራ ይታገሱታል እንዲያፈራ ማለት ነው ይሄ ምንድነው ማለት ምንድነው ባካፕ ያደርገናል እንጂ ለምሳሌ አሁን አዲስ ጴንጤ ማለት ነው ቸርች ውስጥ መጥቶ ፓስተሩ ፍሬ ካላፈራ ያንን አዲስ ጴንጤ ውጣ ይለዋል ከቸርች ውጣ ይለዋል አይደለም ይሄ ኮንቴክስቱ እንዲገባን ያስፈልጋል ብዙ አብሶ ጸጋ ተማሪ መሆን ያስፈልጋል ይሄን በጸጋ እንድታዩ በመጽሐፍ ቅዱስ አያችሁ ግን እዚህ ላይ ያለው ባካፕ ያደርጓል ፍሬ እንዲያፈራ በእኔ ያለውን ፍሬ የሚያፈራውን እሱ አብዝቶ እንዲያፈራ ያጠራዋል ቁጥር 4 ላይ ነው የሚያስገርመው ቀረንጫፉ በወይን ግንድ ባይኖር ቀረንጫፉ ቆሎ በራሱ ፍሬ ሊያፈራ እንዳይቻለው እናንተ ደግሞ በእኔ ባትኖሩ አትችሉም ማለት እኔ የወይን ግንድ ነኝ እናንተ ቀረንጫፍ ናችሁ ያለኔ ምንም ልታደርጓችሁ በጣም የሚያስቀርም ነው ያለሱ ምንም ማረጋችሁ አያችሁ አልኳችሁ አንዴ ቅርንጫፉ መረዳት አለበት ባለፈው ነግሬያችኋለሁ ማመን አለበት ማረፍ አለበት ለምሳሌ አሁን እየሰራ ያለው ግንዱ ነው እሱ ነው ፓስተር የሚያረጋግ ግንዱ ነው ሐዋርያ የሚያረጋግ ግንዱ ነው አብታም የሚያረጋግ ግንዱ ነው ሁሉ ነገር የሚያረጋግ እሱ ነው ግን አልኩ እኮ ቤተክርስቲያን ራሷ ካላረፈች ከልብ ልገረ ጸጋፍሎ ማረጋችሁ ግንዱ በጣም ያሰራ ምክንያቱም ትግሉ ስምትከታችሁ አጋርነት ብያቸዋል አጋር ከገባች ትግል አለ በቃ ትታገላላችሁ ትግሉ ለመለወት ትታገላለ ፍሬ ለማፍራት ትታገላለ አትችልም ፍሬ ለማፍራት አንተ ልክ ለምሳሌ እንደ ይልድ ማድረግ ነው ያለብህ ለምሳሌ እንደ ኪቦርድ አለ አይደል ኪቦርድ መሳሪያ አለ አሁን ያንንም መሳሪያ ይልድ አድርጓል መሳሪያ ኪቦርድ አለ አይደል ዳግም አሁን አንድ ሰው ሄዶ ካልተጫወተው በቃ ይልድ አለ እንግዲህ ማን ነው ተጫዋቹ አጫዋቹ ነው የሚያስገርመው እግዚአብሔር አሁን አያችሁ እግዚአብሔር በእኛ ላይ እንዲጫወት እንዲሰራ እንዲመታል ማለት ነው እንዲሰራብን ይልድ ማድረግ አለበት ለመንፈስ ቅዱስ ማለት ነው ስለዚህ አሁን የቅርንጫፉ የግንዱ የቅርንጫፉ አለፊነት በቃ ማመን ማረፍ አይኑ እሱ ላይ ማረፍ አንተ ነህ በእኔ ውስጥ የምትሰራው መልካም ስራ በእኔ ውስጥ የምትሰራው አንተ ነህ ምትለውጠኝ አንተ ነህ በቃ ምትቀድሰኝ አንተ ነህ ኤቭሪቲንግ የሚያደርግ እሱ ነው የሚለይ እሱ ነው መንፈስ ቅዱስ አይደለ ጳውሎስና ሲላስ ለዩልኛ ነው መንፈስ ቅዱስ እኮ ነው አየ አገልጋይ የሚያረጋግጡ ነው ግን ደዝም ብለ ብዙ ሰው ሳይከልብ ለንገር ቦታቸው ወይ ዘማሪ ሳይሆን ዘማሪ ቆማሉ ስለዘመሩ ብቻ ወይ ትንቢ ስለተናገረ ነብዩ ነው መስሎ ነብይ ነኝ ይላል በጣም እኮ ግን ፍሬ አፈሩ በቃ በፍቱ ፍሬ አፈሩ ዝም ብለ ዌስት ያረጋሉ በቃ ለምሳሌ እሱ ካስቀመጠ ፍሬ ታፈራል ትክክል ፍሬ የምታፈሩት እሱ ሲሰራ ነው በእናንተ ላይ
ከዛ በቃ እውነተኛ ፍሬ ይታይባል። በቃ አይ አሁን አገልጋይ የሚታወቅ ዛፍ በፍሬዋ ትታወቃለች። አልኩ እኮ ዛፍ የሚታወቀው በአገልጋይ የሚታወቀው በጸጋ ስጦታ አይደለም፣ ብዙ እየተሸወደ እንዳለ ነው። እነሱንም ጌታ እኮ አላቃችሁም አላቸው። አጋንንት ታወጣን ትንቢት ተናገር በስም አላቃችሁም ገባ። ሞቲቫቸውን ያውቃል ማለትም አጋንንት ስላወጣ ሲውል ትሄዳለ ማለት አይደለም፣ ግን ሞቲቭን እግዚአብሔር ያውቃል ማለት ነው። አየ ስለዚህ አሁን የግንዷ የቅርንጫፉ ኃላፊነት ቁጥር አንድ ላይ ይቻል ነው። አዛሬ ቁጥሩ ለተቀጥል ቁጥሩ ላሳያችሁ ቁጥር ለተለ አሜን። ቅርንጫፉ ምንድን ነው የሚያደርግ ያለበት መረዳት ያለበት ላሳያችሁ። መረዳት ያለበት ቅርንጫፉ በራሱ ምንም ማድረግ እንደሌለበት። ያላንተ አንችልም። ጌታ ሰሊንደር ማድረግ አለ። ያላንተ አንችልም። ሰሊንደር በቃ አሁን መሸነፍ ያለባችሁ ለሱ ነው። ለሱ አንችልም። ያላንተ አንችልም። አይ ካን ዱ ኤኒቲንግ ዊዛችሁ ካላንተ ጌታው ያላንተ አንችልም። አሁን አይ ስትሉ ተሸነፍ አልኩ እኮ ጳውሎስ ሐዋርያ ምዕራፍ 9 ላይ ተሸነፈ። ህግ ውስጥ ያለ ሰው ነው የሚቆጣ። አልኩ እኮ ዛሬ ህግ ውስጥ ያለ ሰው የሚቆጣ ነው። አይኑ ተይዟል ልክ እንዳጋር ማለት ነው። ምድራችን ላይ አለ እንደ መልካም ነገር ሲመጣ መቼ ያለ አያይ ወቆ አይናቸው ተይዟል። ከህግ በታች ነው በብዛት ያለው። በፍጹም በሰው የታመነና በእግዚአብሔር የታመነ አይደል መልካም ነገር ሲመጣ አያይም ይላል። አልኩ እኮ አጋር ውሃ ጠገባ ሆኖ አይኗ ተይዟል። እግዚአብሔር አንን ከፈት አይናችሁን ይክፈት በኢየሱስ ክርስቶስም ለኢትዮጵያና ለኤርትራውያን ጸሎቴ አይናቸው እንዲከፈት። አጋር ካለች እንዴት አጋር መውጣት አለባት እንጂ እንደምናጋችሁ እሷ ነች አይናችሁን የምትይዘው። አይናችሁ ትይዛለች ብላይ እንዳደርጋችኋል። በቃ ታማችሁ ትሞታላችሁ። ደሃ ሆናችሁ ትሄዳላችሁ። ደሃ ሀብታም እንደሆናችሁ አታውቁም። ገባ እንደተፈወሳችሁ አታዩ። በቃ እንደተባረካችሁ አታዩ። አይናችሁ ተይዟል። ማን ያዘች? አጋር። የራስ ይፈርት ማለት ነው አጋር። አያችሁ አሁን ቅርንጫፉ ከራስ ይፈርት መውጣት አለበት እንጂ መታገል የለበትም። በቃ መጥቷል። ከሱ ጋር ልጁ ነው። ወደ እኔ የመጡትን ከቶ ወደ ውጭ አላውጣም ብሏል ጌታ። በፍጹም ወደ ውጭ አውጣል። ወደ እኔ የመጡትን ከቶ ወደ ውጭ አላውጣም። ኔቨር አውጣል። ኔቨር አውጣል። ማመን አለበት። አሜን። ምን አለ? በራሱ እንትን ላይ ቁጥር 15 ላይ ቁጥር 4 ላይ እንደዚህ አለ። ላምብላችሁ ነገር ቅርንጫፉ በወይንግድ ባይኖር በራሱ ፍሬ ሊያፈራ እንደማይቻል እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ይሄን መረዳት አለበት። በቃ ጌታ ወይ አንተ ነበር ይልድ ማድረግ አለበት። አንተ ነመሰራው በእኔ ውስጥ ስራይን ብለን መሸነፍ ለኢየሱስ። ለምሳሌ ምን አሰላችኋለን? ባልም ሚስት ስታገባ ባል ስታገባ እንዴት ነው? ለምሳሌ ጫጉላ ቤት እንሂድ ብሏል እንብየው ትላለች ሴቷ። ምን መሰላችኋለች? ያው ሴቷ ግዴታ መሄድ አለባት እንጂ በቃ አግብተዋለች ግዴታ መገዛት አለባት እንጂ መሄድ አለባት እንጂ ብየው እዛ ሄዳ እንብየው ወይ እንደነ ያዕቆብ ካልሆነ ያዕቆብ ትዝ ይላችኋል። ራሔልን ወዶ ልያን ነው አባቱ የሰጠው። ጫጉላ ጨርሶ ቀና ብሎ ሳይ ሌላ ሴት። በስማ የሚያስገርም ነው እሱ። ወይ ሰውየው ዘምሪ እንዳለ ምክንያቱም ሰውየው የምትዘምር ሴት ነው የሚወደው። አረተው ቢባል የምትዘምር ሴት ዘማሪ ወዶ አረተው ዘማሪ ነው አለ። በቃ አገኘ ቆንጆ ስትዘምር አየ ቆንጆ። በቃ እሷን ነው ማገባው አለ። አገባት። አገባ ልክ ማታ ጫጉላ ቤት ወጥቶ ጠዋት ሰዓት ሌላ ሰው ሆነችበት። ከዛ ቢያል ሌላ ሰው ነው። ከዛ ሀኒ ሲንግ ዘምሪ ማለት ጀምር ዘምሪ ስ ሊወዳት እኮ መዝሙር ላይ ነው ተክ አንዳንድ የጸጋ ስጦታ ላይ ተክ እናደረገና እህቶች መሸወር የለባቸው። ጸጋ ስላለው ሰውየው ተለውጧል ላይ ይችላል ላይለውጥ። ጸጋ ያ ነጻ ስጦታ ነው። አያችሁ ጸጋ እኮ አይለውጥህም። ነጻ ስጦታ ነው ያኛው። በቃ ፍሪ ጊፍት ያኛው። ግን የሚቀይር አሳይሃለሁ ዛሬ የእግዚአብሔር ቃል ይቀይር ይለውጠናል። ለመለወጥ እኮ ለማደግ ያለው የእግዚአብሔር ቃል ነው። አብሶ እዛ አንደኛ ጢሞቴዎስ ነው አንደኛ ጴጥሮስ ምዕራፍ 2 ላይ የቃል ወተ ተመኛ አይደለም ለመቀየር የቃል ወተ ይቀይረናል። ለማደግ ለመቀየር። አሜን። የእግዚአብሔር ቃል ለውጠናል። ኦኬ አሁን ሁለተኛ ቆሮንቶስ ላሳያችሁ 3 4 ላይ ላሳያችሁ። ኦኬ አሁን መረዳት ያለበት በቃ ያለሱ ብቃት እንኳን እንደሌለው መረዳት አለበት። ቅርንጫፉ ብቃቱ እሱ እንደሆነ ማወቅ አለበት። ምንም የበቃ እንዳበለ ቅርንጫፉ ማለት ነው። አያችሁ እንዳትረሱ፣ አንድ ሰው ወደ ጌታ ሲመጣ ቅርንጫፍ ነው። ይሄን ማወቅ አለብህ። በቃ ወደድክም ጠላም ቅርንጫፍ ነው። አሁን ማወቅ ያለብህ ብቃት ከእሱ ዘንድ እንደሆነ ከአንተ ዘንድ እንዳልሆነ መረዳት አለብህ። ሁለተኛ ቆሮንቶስ 3 4 ላይ እንደዚህ ይላል፣ በክርስቶስ በኩል ወደ እግዚአብሔር እንዲያነ እምነት አለ። ብቃታችን ከእግዚአብሔር እንጂ በገዛ እጃችን እንደማይሆን እንደሚሆን አንዳች እንኳን ልናስብ
የበቃን አይደለም ማለት ብቃታችን ከየት ነው? ከሱ ነው አለ። ቅርንጫፏን መረዳት አለበት። ብቃቴ አንተ ነህ፣ በቃ አንተ ነህ፣ ብቁ መሆኑ በአንተ ነው ብሎ መሸነፍ አለበት። ግዴታ ቅርንጫፉ በሱ ላይ ተጣብቆ አይተው፣ ግንዱ አይተውም፣ ኢየሱስ አይተው አይለቀውም፣ ኔቨር አይተው በቃ አግኝቶታ ከሱ ጋር ተጣብቋ። ምንም አይነት ጦርነት ቢሰማ ራብ መጣ፣ ሶስተኛ የዓለም ጦርነት አንዷ ትጨነቃለች። የዘጠና ምናምን ሴት ነች። ሶስተኛ የዓለም ጦርነት መጣ ባ የተጨነቀች ነው። በጣም ቢባል አይፈራም። ተጣብቋል ከሱ ጋር። ከአንተ ወዴት እንሄዳለን አሉት። አንተ የህይወት ቃል አላት ኢየሱስ። ኢየሱስ ወገኖቼ ጥሏቸው አይደል አልኩ እኮ። ባል ጥሎች ሊሄድ ይችላል፣ ሚስት ጥላል፣ እሱ ግን ጥሎ አይደል። ልጆች ጥሏቸው ይሄዳል፣ እሱ ግን ጥሏቸው አይደል። በቃ እሱ እንደገና እሱ ሪስቶር ያደርግሃል። ምን ይመስላል? እዮብ ሁሉን አይደለ እንዲያጠ ጓደኞች ሁሉ ተነስቶብን ማለት እግዚአብሔር አይደለ እንደገና መጥቶ ደብል ደብል አድርጎ የባረከው። እኔ ገርመኛል እኮ 140 ዓመት እኮ ነው የኖረው እዮብ። እኔ እለዋለሁ ሰይጣን ተጠንቀቅሏል። አሁን ጁላይ የኔ ዓመት እኮ ነው፣ የኔ እድሜ ነው። ጁላይ የኔ እድሜ ነው። ፓስተር የእድሜ ስንት ነው? ገና ጉልበታም፣ ገና ጉልበት። ጁላይ የኔ ነው። ይሄ ጁላይ በሞገስ ነው፣ በቃ በሞገስ ነው የተዋጀው። ሞገስ ሞገስ እየጠራው ነው፣ ሞገስ ሞገስ እያልኩ ነው። ከዛ መደምደሚያ ምናምን ድንጋይ ሆንለታል። አሜን። 140 ዓመት ነው ነው እዮ። አይገርማችሁም? አለፈ ማለት ነው። ሴጣን እለዋለሁ ተው፣ 140 ዓመት እንዳላምን እለዋለሁ፣ ተጠንቀቅ እለዋለሁ። ምክንያቱም ለሚያምን ሁሉ ይቻላል። ሴጣን ሲነካ እንጨምራለን፣ እናምናለን። አሜን። እና ኢየሱስ ጌታ አሁን እዚህ ለምን አለ? ብቃታችን ከሱ ነው፣ ከእኛ ደግሞ ሌላ። ይህን ማወቅ አለበት። ሌላው ቅርንጫፍ አሁን ፍሬ እንኳን ታውቃላችሁ በራሱ ማፍራት አይችልም። እዛው ዮሐንስ አንትን ላይ 15:5 ላይ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል አለ። በእኔ የሚኖር እኔም በእርሱ አለ እሱ ብዙ ፍሬ በቃ በእሱ ጋር ተጣብቀ ከእሱ ጋር ተጣብቀ አልኩ እኮ። የጴጥሮስ መረብ የሞላው እኮ ኢየሱስ መጥቶ ነው። ሌሊቱን ሙሉ ደክሞ ደክሟል እኮ ሌሊቱን ሙሉ መረብ እኮ እየሰበሰበ ነው፣ ተስፋ ቆርጦ ማለት ነው። ገላታ ዮሐንስ ምዕራፍ 2 ላይ ኢየሱስ ነው አሁን ወደ ወይን ጠጅ የለወጠው፣ ማንም አይደለም። ጌታ እንደውም እኮ መና የሰጣችሁ እኮ ሙሴ መስሏቸዋል እነሱ፣ እግዚአብሔር ነው። አሁንም እዚህ ላይ በእኔ ብትኖሩ እኔም በእናንተ ብዙ ፍሬ ታፈራላችኋል። ራስ ጋባባ ዲባሳ በቃ ፍሬ ማፍራት ይጀምራል። ከእሱ ጋር ተጣብቀሻል። ጌታ ወይ አንተ ነህ በእኔ ውስጥ የምትሰራ ይልድ ማለት ጌታ ወይ ብለህ ራስ መስ አልኩ እኮ በቃ ይልድ ማለት አሁን አልኩ። የምንወዳት ማርያም ይልድ አደረገች። መጀመሪያ ታገለች እኮ ታግላለች እኮ በጣም ይሄ እንዴት ሊሆን ይችላል አለች በአእምሯ ማለት ነው። ይሄ ነገራት የእግዚአብሔር መንፈስ በአንቺ ላይ ይመጣል። አንዳንዴ ይሄ እንዴት ሊሆን ይችላል የምትሉት ነገር አለ። ይሄ እንዴት እፈወሳለሁ ሆነ እኔ አሁን አገባለሁ እንዲህ ልጄ ይለወጣል ምናምን። ኧረ ተው ተው፣ ይቻላል። የእግዚአብሔር መንፈስ ይመጣላት። የእግዚአብሔር መንፈስ ሲመጣ ደስቲኒን ይቀይራል ማለት ነው። ይልድ አደረገች ለእግዚአብሔር። ምን መስላችኋል? የታጨ ሴት ምንወዳት ለዚህ ነው ማርያም። ትዳር የምጠብቅ ሴት ምን ይመስላችኋል? ትዳሯን መቼ ተዋት? ዮሴፍ የተዋት መሰላችሁ? ዮሴፍ አልተዋት። እንዳትተዋት ተባላ፣ ትእዛዝ መጣ ሊተዋት ፈልጎ። ግን አያችሁ፣ እሷ ግን እሺ አለች። በቃ በቃ እንደ ቃል ይሁንልኝ አለች። አሁንም ዘሴም ጌታ እንደ ቃል ቅርንጫፉ ማለት ያለበት እንደ ቃል፣ እንደ ቃል ይሁንልኝ እሺ ማለት ስራኝ። አንተ ደስ ያለን አድርገኝም። ደስ ሸክላ ሰሪ እንደወደደ አድርጎ እንደሚሰራ ነው ሰራቸዋለ ምን ተብ ይልድ ማለት ምንም ትግል ውስጥ መግባት ያለብን መታገል የለብን። አሜን። ዮሐንስ እንትን ላይ አንብብላችሁ እዛው 15 ላይ 5 ላይ በእኔ የማይኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል እነግራቸዋለሁ። ቅርንጫፉ ወገኖቼ ማወቅ ያለበት ሌላ ላሳያችሁ እንትን ላይ ላሳያችሁ እንትን ላይ አቲንክ እንትን ላይ አሁን መረዳት ያለበት በውስጡ ስራ የሚሰራው እሱ ነው፣ ሌላ አይደለም። ግንዱ ስራ ይሰራል በውስጣቸው እሱ ነው የሚሰራው። ውስጤን የሚቀይር ነው። መቀየር አልኳችሁ ከውስጥ ነው፣ ከውስጥ ወደ ውጭ ነው። አያችሁ፣ ሃይማኖት ውጭ ነው፣ ክርስትና ውስጥ ነው። ከውስጥ ወደ ውጭ ነው የሚቀይር። አሁን በውስጥ የጀመረው ስራ የሚጨርስ እሱ ነው። እንትን ላሳያችሁ ፊልሞስ ላይ ኖ ፊልጶስ ምዕራፍ 1:6 ላይ በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ድረስ እንዲፈጽመው ተረድቻለሁ። እሳይ ተረድካ በእኔ ውስጥ የጀመረው መልካም ስራ ይፈጽማል። እሱ ራስ ከአባባዲ ጋሳል ጄላዱ ራዲያስ ይጨርሳል። በእኔ ውስጥ የጀመሩ ይጨርሳል፣ ጀምሯል፣ ይጨርሳል። ምን መሰላት? ጀምሮ እንደማይተው አለ። አንዳንድ ኮንስትራክሽን ተጀምሮ ምን መሰላቸዋል? የማይጨርሱ አሉ። ጀምሮ የማይጨርሱ ግን እሱ ግን ጀምሮ ይጨርሳል። አሜን በል። ጀምሮ ይጨርሳል። እሱ የጀመረውን ይጨርሳል።
ራስ ካባ በናውተ ውስጥ የጀመረው መልካሙ ስራ እስከ ክርስቶስ እንደተረድቻለሁ አለ። መረዳት ጳውሎስ ተረዳ ነው። ባለፉት ዘላቸው ሮሜ 7 ላይ በክርስቶስ ካገኘሁት ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ አለ። 17 ችግር ራብ አለ፣ ፍርሃት አለ፣ ጭንቀት አለ፣ ከፍታ አለ፣ ዝቅጥ 17 እንዳይችል ተረድቻለሁ። መረዳት ነው የሚያስፈልግ፣ ክርስትና መረዳት ነው። አሜን። ኢየሱስ ያደረ ልቀጥልላቸው። በቅርንጫፉ አለፍነት ቅርንጫፉን ላሳያችሁ። ኦኬ፣ ላሳያችሁ። ኦኬ፣ ኦኬ፣ ላስለንት ላንብብላችሁ። እንትን ላይ ታንኪ መንፈስ ቅዱስ እናመሰግንሃለን። ቅርንጫፉ እንዳትረሱ ከግንዱ ጋር ስለተጣበቀ ያው ቅዱስ ነው። እንታቁ አይ ቅዱስ ነው፣ እንዳትረሱ ቅዱስ ነው። ይህ ቅዱስ ነው። ቅርንጫፉ አሁን ክርስቶስ የሆነውን ነው የሚሆነው። እሱ እንዳለ በዚህ ዓለም እንደዛው ነን ይላል። ክርስቶስ ቅዱስ ነው፣ ቅርንጫፉ ቅዱስ ነው። ክርስቶስ ጻድቅ ነው፣ ቅርንጫፉ ጻድቅ ነው። በቃ ፐርፌክት ነው ኢየሱስ። እሱ ፐርፌክት ነው በክርስቶስ። አይ አም ፐርፌክት ኢን ሂም፣ አይ አም ፐርፌክት። ለዚህ ባለፈው ነግሬያቸዋለሁ። መጨረሻ ላይ ቅርንጫፉ ግዴታ መረዳት ያለበት በእርሱ እንደሆነ መረዳት አለበት ብያቸዋለሁ። አሁን አዲስ ኪዳን ማለት ኦልሞስት ኤፌሶንን ካነበባችሁ ኦልሞስት 157 ጊዜ በእርሱ የሚል ቃል አለ። ኤፌሶንን ቆላሲያስን ካነበባችሁ 78 ጊዜ ኃይለት በእርሱ የሚል አለ። ምን ትያ ናቸው ቆላሲያስ እና ኤፌሶን? አሁን ቅርንጫፉ በእርሱ ነው የሆነው። በወደደን በእርሱ በክርስቶስ ከአሸናፊ እንበልጣለን። በእርሱ ቁስል ተፈውሷል። በእርሱ ስራ ወደ አባት መንፈስ ይገባል። ይሄን መረዳት አለብን። አሜን። በእርሱ እንትላላምብላችሁ እንትን ላይ ኤፌሶን ላይ 1:4 ላይ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን አድርጎ በፍቅር ብቻ እንድንሆን በክርስቶስ መረጠን። ተመርጧል። በቃ ቅዱስ ህዝብ ነው። ቀድሰኝ ምናምን አትበል፣ ተቀድሰሃል። ዮሐር ሆዲ አሁን የምትቀደሱ ስታምኑ ነው። ትዝ አላችሁም ሙሴ እና አሮን አትግቡም ያላቸው እዛ ቲንክ ዘልቁ 20 ላይ ቁጥር 8 10 ላይ ነው። ህዝቡ እያየ በቃል ተናገር እኮ ነው ያለው ለአለቱ። እነሱ ግን ተሳድበው በበትሩ መጡ። ከዛ እግዚአብሔር አላመናችሁም አልቀደሳችሁኝም አለ እግዚአብሔር። አየ አሁን ቅድስና ያገኘው አምነ ነው ተቀደስከው። ሌላ መቀደስ ማለት መለየት ማለት ነው። በቃ ትለያለህ፣ ከዓለም ትለያለህ። ንግግር ይለያል፣ አመለካከት ይለያል፣ አለባበስ ይለያል። ተቀድሳለ፣ ተለይታ። ቅዱስ ህዝብ ነህ፣ ቅዱስ ህዝብ ነህ፣ ቅዱስ ህዝብ ነህ። አሜን። ዓለም ሳይፈጠር ቅዱስና ነውር በፍቅር ብቻ እንድትሆን በክርስቶስ መርጠዋል። ራባባዲጋሳ ሌላ ልጨምርላችሁ በጣም ሌላ ቅርንጭ የተቀደሰ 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 ቅርንጫፍ ቅንድ ነው። እንትን ለራሳችሁ ልጨምርላችሁ። አንደኛ ተሰሎንቄ 5:23 ላይ የሰላም አምላክ ራሱ ሁለንተናችሁ ሊቀድስ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ ያለ ነቀፋ ሆኖ እንዲጠበቅ ይሁንላል። የጠራችሁ የታመነ ያደርጋላል። መንፈስ ነፍስ አሁን እሱ ነው በቃ ቅዱስ ህዝብ ነ። ይህን መርት እንጂ አያም ሆሊ አያም ሆሊ ነ ቅዱስ ህዝብ ነ። በቃ ተቀድሻል፣ በደሙ ተቀድሻል፣ በደሙ ተዋጅቻል። ቅዱስ ህዝብ ነ። ይሄ ድፍረት ከሌላችሁ ከልብ ልንገራችሁ፣ ለዚህ ነው ድፍረታችሁን አትጣሉ ይላል። ብዙ ጴንጤ አንደኛ ስታውቅ ነው እምነት ማን እንደሆን ስታውቅ ትደፍራለ። ጻድቅ ከሆን ካወክማ ጻድቅ መሆኑን ካወክ ልክ እንዳንበሳ ያን ፍራት ሄዳለ። ከዛ ልምዛ እንትን ላይ ምሳሌ 8 ቁጥር 1 ላይ ጻድቅ ልክ እንዳንበሳ ያለ ፍርሃት ይሄዳል። ጻድቅ መሆኑን ከተረዳ ለዚህ ነው ጌታን ፈልጉ ያለው እኮ እሱ ነው። ልክ ስትረዳ ጻድቅ እንደሆን ሲገባ ራስ ጋባባዲ ምንም ነገር አትፈራ፣ ምንም መናውጣ አትፈራ። ይዋራቸስነ ምንም ጻድቅ ሰባት ጊዜ ወድቃል፣ ሰባት ይነሳ ብድግ ያደርግሃል። ይሄ ጸጋ ማለት ነው። ስለዚህ ወገኖቼ መረዳት ነው። አሜን አሜን። ቅርንጫፉን ለዜና ቦታ ላሳያችሁ። ኦኬ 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 እንትላምብላችሁ እንትን ላይ ኦኬ ሁለተኛ እንትን ላይ ኦኬ አዲስ ፍጥረት እንደሆነ መረረት አለበት። ቅርንጫፉ መረረት አለበት። አዲስ ፍጥረት ነው፣ አሮጌ ነገር እንዳረፈ። ቅርንጫፍና በቃ ወደ ጌታ ስትመጣ አዲስ ፍጥረት ያደርግሃል። ምንም ማለት ነገር እንትን ላይ ሁለተኛ ቆሮንቶስ ላይ 5:17 ላይ እንደዚህ ይላል፣ ማንም በክርስቶስ ቢሆን ምንድን ነው ያለው? እዚህ ላይ በማን ነው ማለት በክርስቶስ ነው ያለው። በሃይማኖት ነው ያለው? በቆይ ልንገርሽ፣ በጴንጤ ነው ያለው? በኦርቶዶክስ ነው ያለው? በካቶሊክ ነው ያለው? ማንም በካቶሊክ ቢኖር ነው ያለው? አይደለም። በክርስቶስ መሆን አለበት።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል አለ። ማንም በክርስቶስ መሆን አለባቸው። አይ አሁን ቅርንጫፉ ስታስበው በክርስቶስ ነው እንጂ ያለው ከእሱ ጋር ተጣብቋል። በእሱ ላይ እሱ ይዞታል። ሶርሱ እሱ ነው። ሀብታም የሚያደርገው እሱ ነው። አሜን በልኝ። ሲ ፕሮስፐር የሚያደርገው እሱ ነው። ባለጠጋ የሚያደርገው እሱ ነው። ግሉ ነው በቃ። ሀብታም የሚያደርግሽ እሱ ነው እንጂ ምናምን እንዲያ ሙሬ ቀር ሰማቸዋል። አንዳንዶች ምናምን በቃ ፕሮስፐሪቲ ምናምን ይላሉ፣ ግን ኢየሱስ የለም። ኢየሱስ የሌለበት ፕሮስፐሪቲ እዛ ይቅርበ ይቅርበ። የእሱ በረከት ነው ባለጠጋ የሚያደርግህ። አየ ያንተ ያረከው ነገር ለዚህ ባለፈው ነግራቸዋለሁ። ምሳሌ 23:5 ላይ ነግራቸዋል። ሀብታም ለመሆን አትድከም አለ። የራስን ማስተዋል ተው፣ አይንንም በእሱ ላይ አታዞትር ይጠፋል አለ። ሀብታም ለመሆን አትርከም እኮ በራስን ማስተዋል ሀብታም እሆናለሁ ካልክ ኢየሱስ የለም። ግን አወዳደቅ መጥፎ ነው። መጨረሻ ላይ ኢየሱስ የለማ። ኢየሱስ አየ እሱ ነው መሰረት መሆን አለበት። ለሁሉ መሰረት ኢየሱስ ነው። የጽድቅ መሰረት ኢየሱስ ነው። የቅድስና መሰረት ኢየሱስ ነው። የቤት የህይወት መሰረት ኢየሱስ ነው። ኢየሱስ ከሌለ ምንም ነገር የለም። ዜሮ ነው። ዜሮ ምንም የፈለገ ህንፃ ምንም በቃለም ምን ልበለው ማን ይጥራ ሀብታ ሚሊዮነር ምንም ነገር ዜሮ። ኢየሱስ የለም። ፓስተር ተስፋዬ ምንም አይመስለውም። አዲስ ፍጥረት ሌላ አንደኛ ጴጥሮስ ላይ ሁለት ላይ አላሳያችሁ አንተ ላሳያችሁ። ኦኬ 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 ማመን አለብህ። እግዚአብሔር አሁን እዛ ላይ ይጠራል እኮ ዓለም ሳይፈጠር ቅዱስና ነውር ያደረገ ነው ማለት ካለ እንትን ላይ እዛ አንደኛ ጴጥሮስ ላይ ምዕራፍ 2 ቁጥር 9 ላይ ከጨለማ ወደሚደነቅ ብርሃን ያወጣል የእሱን በጎነት ልል ከዛ ምን አደረገ? ቅዱስ ህዝብ፣ የተመረጠ ትውልድ አሜንስ ወገን ያልነበርክ ወገን ምረት የሌለ ምረት ነ በቅዱስ ህዝብ ነን፣ ታላቅ ህዝብ ነን። ሃሌሉያ በከበረው ደሙ የተዋጀህን እትናሜን የመረጠን መሳይ ታላቅ ህዝብ ነን። እግዚአብሔር ይመስገን ታላቅ ህዝብ ነን። ሃሌሉያ በከበረው ደሙ የተዋጀህን የተዋጀሽ እግዚአብሔር የተመሰገነን ቅዱስ ህዝብ ነሽ፣ የተመረጥሽ ነሽ። አሜን። ሌላ ይሄኛው ግንዱ ማወቅ አለበት። በእርሱ ነገር የተፈወሰው ምንም ማለት በሽታ የተፈወስከው በእሱ ነው። በእርሱ ነው የተፈወስከው። ሌላ በማለት በአንተ በእሱ ቁስል ተፈውሳቸዋል። እመኑት ይ አብሊቭ አያም ሂል ባሂዝ ስትራይ ተፈውሻለ። በእርሱ በእናንተ አይደለም። ውጡ አልኳችሁ። ምንም አይነት እግዚአብሔር ምን ይመስላል? ኢየሱስ ይፈወሳቸው። ምን ጾሞ ማስከን አይታችኋል? ወደ እሱ የመጡትን በሙሉ አልፈወሰም ኢየሱስ? ልብሱን የነኩ ይፈወሱ አልነበረም? ጾም ጸሎት አድርገ ሶስት ቀን ጾም እንደ ማቴ ሉቃስ 17 ቁጥር 10 ላይ ነው። እነዚያ 10 ለምጻሞችን ሂዱ ራሳችሁን ለካህን አሳዩዋል ሲሄዱ ተፈውሱ። ልብሱን የነኩ ይፈውሱ ነበር። አሁን ቅርንጫፉ የተፈውሰው በሱ ነው። አያም ሂል ባይዝ ስትራይ ምንም ማለት በሽታ ተፈውሰሃል። እመን ምን ነካ ፓስተር? የዶክተር እኮ መድኃኒት ማን ያለ ዶክተር ነው ያለ? እሱ እኮ ልክ ነው። አንተ እኮ የምታምነው ፋክት ነው የምታምነው እውነት ነው የምታምነው ያኛው ፋክት ነው ተረጋግጦ በማይክሮስኮፕ በምናምን። እውነት ደግሞ ቃሉ ነው። ውሻል ብልፍ ዘ ሪፖርት ኦፍ ዘ ሎድ ማመን ያለበት ነው። ከሰው ምስክርነት ይልቅ የእግዚአብሔር ምስክርነት ታላቅ ነው። ማመን ያለባቸው የእግዚአብሔር ቃል ተፈውሳለሁ። አይ ዶንት ኬር አይ ወራት አይ ዶንት ኬር ዶክተር አለ አይ ዶንት ኬር አይ አም ሂል ስታንድ ሞራ ቅድም ነገርኳችሁ። ጸንታችሁ ቁሙ አይደለ? በነፃነት ለሎ ክርስቶስ ነፃ ወጣችሁ። ጸንታችሁ ቁሙ ነው ያለው። መቆም አለብን። አሜን። አሁን እዛ አንድ ያበጥሩ ላሳያችሁ። ለኃጢአት ሞተ ለጽድቅ እንድኖር 2:24 ላይ እሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወስን። በእርሱ ቁስል ተፈወስን። አያችሁ፣ በማን በእርሱ መገረፍ እኔ ተፈውሻለሁ። ጀርባው ላይ በቆሰለ ቁስል አያም ሂል አያም ሂል። ገና ትፈወሳለህ አይደለም ተፈውሻለሁ እንጂ አያም ሂል ወረ አምናለሁ ተፈውሻለሁ። አሁን አልኩ ግንዱ ቅርንጫፉ ማመን አለበት ብያለሁ። ቅርንጫፉ ማመን ሶርስ እንዳለ ክርስቶስ የሰራው ስራ ሁሉ የእሱ ነው፣ የኔ ነው። ኤቭሪቲን በመስቀል ላይ ጨረሰው የኔ ነው። ፕሮስፐሪቲ የኔ ነው። ረጅም እድሜ መኖር የኔ ነው። መባር መብዛት የኔ ነው። ኤቭሪ ብለሲንግ ኢብራሂም ብለሲንግ ኢዝ ማይን ዛት ኢዝ ማይን።
يعني كريستوس متو كغرغمان يواجه يمنفسن تسفا بامنت اندنقبلنا يا ابراهيم بركت بكريستوس ليت اي ام بلس باركني اتبل اوريدي يو ار بلس اي ام بلس اي ام بلس اي ام بروسبر اي ام ريتش شارب ني هاي يسوس يدبت ليلا ذا يسعيا 53 4 ላይ እንደዛ አለ በእውነ ደዋችንን ተቀበለ ህመማችንን ተሸከመ እኛ እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠረ ስለመተላለፋችን ደቀቀ ስለበደላችን ደቀቀ የደነታችን ተክሳት በርሱ ላይ ነበር በርሱ ቁስል ተፈወሰ አያም ይሉ ግንዱ መረረት አለበት ቅርንጫፉ መረረት አለበት እንደተፈወሰ በሱ ግን ካላወቅ ለዚህ ነው ህዝቤ እውቀት ከማጣቱ ተነሳ ጠፋ ማወቅ አለበት ያፍቱ ነው I am healed. I don't care. Ha, ha, ha. I am healed. Hu, hu. I am healed. Tafawishan. Hu, hu, I am healed. Tafawishan. Mugar bersu kusar. Maka tafawishan. Gendu. Kerencahu. Tafawishan. Kristus besar rosara tafawishan. Bersu sera wadah bigaman. Menin nemi sara wadah garim. Yesu sera bintinna maman. Yohannes sendisri lachwa. Kutra hasil mentala. Menin nisra yaru sawwaj. Balakau aman walachwa. የኔና እናንተ እንዲስራ ማመን ነው። ለሚያምን ሁሉ ይቻላል አለ። ለሚያለቅስ አይደለም፣ ለሚጾም አይደለም እዛ ላይ ነው። ለሚያምን ያለው። ለሚጸልይም አይደለም ያለው፣ ለሚያምን። ጸልያችሁ ማታምኑ ከሆነ ካልት ማትቀበሉ ከሆነ ማት ብትጸልዩ ምን አጋጥሞ? ጸልዬ አብሊቫርስ መቀበል አለበት። የጸልያችሁት የለመናችሁት እንዳገኛችሁት እመኑ ነው ያለው። እንደሆነልን ማመን አለበት። ሪሲቭ ማድረግ አለበት እንጂ መደጋገም አይደለም ጸሎት። መደጋገም የኢትዮጵያ ዝማት ነው ቢሳለው ኢትዮጵያ ያ አይደለም ማመን መቀበል ሪሲቭ ማድረግ ሆናል ደ በቃ አሜን ብዬ እና በርሱ ቁስል ተፈውሷል አሜን ደዋችን ተቀበለ ተፈወሰ አሜን አሜን ደቀቀ ከዛ ነገር ሌላ ቅርንጫፍ ላሳያችሁ እንት አላፍነት ላሳያችሁ ወደ አብ ራሱ የሚገባው በርሱ ስራ አይደለም ምንም የሚሰራው ነው ያለው ቅርንጫፍ አሜን ፓስተር እንት ላሳያችሁ ኤፌሶን ላይ ኤፌሶን 2:18 ላይ በርሱ ስራ ሁላችን በአንድ መንፈስ በኦዳ መግባት አግኝተናል ቅርንጫፉ የሚገባው እሱ በሰራው ስራ ነው በርሱ ስራ ሁላችን በአንድ መንፈስ ወጡ ከስራ አልኳችሁ ኢየሱስ አሁን እኮ ግንዱ የመጣልን ከስራ ማይንድ እንድንወጣኩ ከግ ማይንድ ማለት ነው ልክ እንደዛ እንደ መቶ አለቀው ኢየሱስ ማይንድ መሆን አለበት ኢየሱስ ማይንድ ይሄ አመራችሁ ኢየሱስ ማይንድ መሆን አለበት ጸጋ ማይንድ መሆን አለበት ጸጋ ማይንድ ወቅ ጸጋ ማይንድ መሆን አለበት ሁሌ በቃ ጸጋ ትመጭታላችሁ ለኢየሱስ ጌታ ተደነቀ ዳናት ያላየው ማለት በስራ ቃል ብቻ አላካለ እንደ ምልጹ ማለት ማለት እነሱማ ሽማግሌዎች መጣው አላያችሁ ጌታ ወይ እርዳው ምክራም ሰርቶልናል ህዝባችንን ይወዳል ማለት እነሱ ግን በስራ ነው ያሉት እሱ ኢየሱስ እነሱን አቴንሽን አልሰጠም ሶዮን ነው ወደ ቤቴ ልትገባ ይገባም ቃላት እሺ ውር ቃል መጣ እንዲህ አይነት እምነት አላየውም ማለት ቅርንጫፉ ሳያችሁ ቅርንጫፉ በርሱ እንዳሸናፊ እንደሆነ አሸናፊ ነው ምንም መሸረፍ የለም ቅርንጫፉ ምንም ማለት አይሸነፍ የፈለገ ይወራ ምንም ማለት መናወት ምድር ብትናወጣ አንፈራማ ምንም አሸናፊ ሁሉ አሸናፊ ያ አይነት ማይንድ እንዲኖር ያስፈልጋል ቅርንጫፉ እንዳትረሱ ቅርንጫፉ እኛ ነን ብያቸዋለሁ ግንዱ ኢየሱስ ነው ቅርንጫፉ ሁሉ አሸናፊ ነው ሮሜ 8:37 ላይ መብላችሁ እንደዛ አለ በዚህ ሁሉ ግን በወደደን በርሱ ካሸናፊ እንበልጣለን more than a conqueror ነው የሚለው በእንግሊዘኛው ደስ ይላል እንግሊዘኛው more than a conqueror በማናል በርሱ አሸናፊ ነው በግንዱ አሸናፊ ነው በግንዱ በመታመን አለ በግንዱ ነው አሸናፊ ነው በእናንተም ሰይጣን ራሱ ድፍት ምታረጉት ይሄ ሲከልበል እንገራችሁ ብዙ ሰዎች ኩነኔ ውስጥ ያሉ ስላልገባቸው ነው አሁን በርሱ ላይ አልኩ እኮ ዲዚዝ አይገልም ይላል በርሱ የሚል ከገባችሁ በከልበል እንገር ልክ እንደ ጳውሎስ ታራግፋለህ እባብ እንኳን ሲነርፈ ሸክ ታረጋለሽ ሲነርፈ አትሞትም በርሱ እንደው ከገባ ማለት እኔ በርሱ ነኝ አይ እኔ በወደደኝ በርሱ ከክርስቶስ አሸናፊኛል በርሱ ውጡ ከናንተ ውጡ ቅርንጫፉ ሞታ ታለም በኔ የሚለው ነገር ነው እንዲ ጾሜ ማሳ ጸለይ ያደርግ ውጣ ከዛ ውስጥ መጸለይ ሲያቀተስ እሱ ካረዳ ተጸለያለን መጸለይ ማችል ማለት አንዳንዴ የደግ መጸለይ አንተ አንዳንዴ ስጋ ምናምን
እሱ ካልረዳ መንፈስ ቅዱስ ማለት ነው። ምንም ተአምር የለም። ብዙ ከእናንተ ይበልጥ በልሳን ጸልያ ነው ጳውሎስ አልተመካም። ምን ማለት ልሳን ባስተር የተጸልያለ በጣም የምጸልየው ልሳን በጣም መነካ ምንም የምመካው ነገር የለም። አልመካም ማስተር ስልሳን ስለጸለይኩ ነ ነበር ማስ ስለጾምኩ ስለጸለይኩ ምንም አልመካም። ኢየሱስ ያድናል። በእርሱ ስራ ወደ አመገበው ቅድመ ነገር ያለ ደግሞ አሸናፊ ነኝ እኔ። ኔቨር ምንም ነገር አያሸንፈኝም። ምንም የሚወራ ወሬ አያሸንፈኝም። ዶክተር ሪፖርት አያሸንፈኝም። ሰው የሚያወራው አያሸንፈኝም። ምንም ነገር ኩርፊያ፣ ምንም ነገር ነን ኦፍ ሙቭሜዚስ ናል። ኢየሱስ ያድናል። አሜን። ሮሜ ስም 37 ለነገርኳቸው ሌላ አሸናፊ እንደሆነ ሌላ ላሳያችሁ። ቅርንጫፉ በእርሱ ሀብታም እንደሆነ ይረዳ። አምሪች ነኝ ማለት አለ። በእርሱን ሀብታም ሆንኩ። በእርሱ ምን ሆንኩኝ? ሀብታም ሆንኩኝ። በእርሱ ምን አልኩኝ? ሌላ እንደዚህ አለ እንትን ላለ ሰላም ብላቸው ሁለተኛ ቆሮንቶስ 8:9 ላይ ሀብታም ሆነ። ቅርንጫፉ ስላላወቀ ነው። ምን ነካ ፓስተር? የብድ ባንኩ እኮ ያለኝ ይላል። አንተ የሚታየው ላይ ና ያለሁ ምን ይመስላል? ያቺ አምስት እንጀራ ሁለት አሳ ኢየሱስ በዛ ቤት ኑሮ ይበዛ ነበር። አብሶ ማርቆስ አቲንክ 6 ላይ ነው 47 ላይ ወደ ላይ ከፍ አደረጋታችን። አንዳንዴ ሄቨንሊ ማይንድ መሆን አለበት ላይ። ለዚህ ነው በላይ ያለው ልሾ የሚለው እኮ ያ ማይንዱ ነው። ምድሩን ታውቃላችሁ፣ ሞታችኋል። በላይ ያለውን እሱ በላይ ያለውን አስበ ምድር አይደለም። ምን ማለት ነው ፓስተር? ያ በላይ ያለውን ሄቨን ያረብ እሱን ማሰብ ያለብን። በምድር ከሆንክማ እግዚአብሔር ሊሚት አደረገዋል። ምድር ላይ ምድር የምታስቡ ከሆነ ምድር የሆነውን ነው የምትሆኑት። ምድር ባንክራፕስ ከሆነች ባንክራፕስ ትሆናለህ። ከወደቀ አብረህ ትወድቃለህ። ምድሩን የምታስብ ከሆነ ማለት ነው። በላይ ያለውን ሄቨን ሊኖር ማሰብ ያለብን። በላይ ያለውን በላይ ያሉ ማስብ። አሜን። አሁን እዚህ ላይ ላሳይ፣ ሀብታም መሆን ላሳይ። ሁለተኛ ቆሮንቶስ 8:9 ላይ ላንብብላችሁ። እንደዚህ አለ የጌታችን የኢየሱስ ክርስቶስን ቸር ስጦታ አይታችኋል። አሜን። ሀብታም ሲሆን እናንተ በእርሱ ድህነት ባለጠጋ ትሆኑ ዘንድ ስለ እናንተ ድሃ ሆነ። እሰይ እሰይ! አይ አም ታም ነኝ። ፓስተር ተስፋዬ ድህነትን አይጠራም። ኔቨር ኔቨር። በእርሱ ባለጠጋው ክርስቶስ ሀብታም ሲሆን ድሃ ሆነ። ለኔ ግንዱ ድሃ ሆነ፣ እኔ ሀብታም ነው። ግንዱ በሽተኛ ሆነ፣ እኔ ልፈወስ። ግንዱ ድሃ፣ እኔ ሀብታም ነው። ኃጢአተኛ ሆነ። ባለፈው ነገራቸው ሁለተኛ ቆሮንቶስ 5:21 ላይ እግዚአብሔር ራሱ እኮ ነው እኛ ጻድቅ ነው፣ እሱን ኃጢአት አደረገው ይላል። አየ ግንዱ ኃጢአት ሆነ፣ እኔ ጻድቅ ነኝ። ግንዱ ድሃ ሆነ፣ እኔ ሀብታም ነኝ። በእርሱ እኮ ነው ባለጠጋ ትሆን ዘንድ ክርስቶስ ድሃ አደረገው። አሜን። ኃጢአት የሆነ እኔና እናንተ ጻድቅ ነው። ሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው። አሜን በይ። ዳግም ጻድቅ ኃጢአት ሆነ፣ እኔ ጻድቅ ልሆን። ውጡ ባካችሁ፣ ውጡ ውጡ ከእናንተ። ኢየሱስ እኮ የወጣው አፋታን እንጂ ከህግማ አፋታን እኮ ተጋባን ከእሱ ጋር። ሮሜ 8 አላያችሁም? ህግ ለሚያውቁ የጻፈው በስጋው ገሎና ከህግ ተፋተና ከልብ እሷ ካለች በቃ እንድትለቀቁ አደረጋችሁ። ምክንያቱም በህግ ስራ ልትጸድቁ የምትፈል ከክርስቶስ ጸጋ ተለየ። በህግ ስራ ህግን አድርገ ዱ የሚለውን ነገር አድርገ በእግዚአብሔር ፊት ራይት ለማግኘት የምትፈልግ ተለየ። ጸጋ የለም። ለዚህ ነው እስራኤሎች እኮ አልኩ እኮ ምድራችን ላይ አሁን ህግ ብሎ አምጥቶ አይደለ ህዝባችንን ያሰሩት፣ እስር አደረጉት እኮ። በቃ ህዝቡ ቀን ይፈራል፣ ምግብ ይፈራል፣ በቃ ሁሉ ነገር በቃ ባሪያ ያደረጋቸው። እነሱ አይገቡ ሌላን እንዳይገቡ እየከለከሉ ያሉት። ምክንያቱም እነሱ አይገቡ ሌሎች እንዳይገቡ እየከለከሉ ና እግዚአብሔር ይፍታ ምድራችን። ከላይ ያሉት ይፍታቸው፣ ፍትት ያደርጋቸው። በዚህ በወንጌል ወንጌል ያገኛቸው፣ ወንጌል ያገኛቸው። ዳግም መወለድ አለባቸው። ከልብ ልንገረ አልጉ እኮ ኒቆዲሞስ እኮ ቄስ ነው እኮ አልጉ። ዳግም ተወለደ፣ መወለድ አለበት። ቄስ በሙሉ ከልብ ልንገረ ዳግም መወለድ አለባቸው። ዳግም ካልተወለዳችሁ የእግዚአብሔር መንግስት ያገባችሁ ይህ መንፈሳዊ ይህ ቃሉ ፊደል ይሆንባቸዋል። ፊደል ይሆንባል። በቃ ፊደል ደግሞ ይገልሃል። መንፈስ ነው ህይወት የሚሰጥህ። እኛ ሁላችን ፊደል ሆኖብን አይደል? እኔ ማዛ መንገድም እውነትም ህይወትም እኔ ነኝ የሚለው አይኔ ተይዟል። እንዴት አቃል ወደ ጌታ ስመጣ ነው አይኔ ሊከፈተል። መንገድ ለከሱ ነው፣ እሱ ነው ይቀይረኝ። መንገድ እኔ ነኝ ይላል። የአባቴ ነው የእናቴ ሃይማኖት ስለ መንገድ እኔ ነው እኔ ነኝ ይለኛል። እንዲ የአባቴ ሃይማኖት ነው እናቴ ነው እኔ ነኝ መንገድ ይለኛል። ህይወት እኔ ነኝ፣ እውነት እኔ ነኝ። ከእኔ በቀር ወደ አባቴ ነው። መጨረሻ ፈታኝ በቃ ያቃር ፈታኝ። ይፍታችሁ፣ በኢየሱስም ይፍታችሁ አልኮት። ያንን ያነባሉ አይናቸው ተይዟል።
በሩ ኢየሱስ ነው አይናቸው ተይዟል። መንገድ ኢየሱስ ብቻ ነው አይናቸው ተይዟል። ለምን መሰለህ? እሱ ብቻ እንዳይሰብኩ በቃ የጨማመሩ ብዙ ነገር በቃ አይናቸው ተያዘ። ምንድን ነው ያዛቸው? ህግ። ልክ ጳውሎስን ከአይኑ ላይ ቅርፊት እንደወደቀ ከአይኑ ላይ ቅርፊት ካልወደቀ በኢየሱስ ስም ይውደቅ ይውደቅ። አሁን ኢየሱስ ዳ ወደ እኔ ሀብታም ነኝ። ሁለተኛ ቆሮንቶስ 5 ነግሬያቸዋል። ኃጢአት ሆኖ እኔ ምንድን ነኝ? ጻድቅ ነኝ። አያም ሆሊ አያም ቅዱስ ህዝብ አያም የተመረጠ ትውልድ ክርስቶስ ወገኖቼ፣ እሱ ነግሬያቸዋለሁ። እሱ እንዳለ በዚህ ዓለም እንደዛው ነን አለ። አሁን ኢየሱስ የሆነውን ናችሁ፣ ግንዱ የሆነውን ናችሁ። በቃ ግንዱ ስራ ጨርሷል። እንደውም የእግዚአብሔር ቃል ታውቃላችሁ፣ እኔና እናንተ ሲሞት ሞተና ሲነሳ ተነስተናል፣ ሲቀመጥ አብረን ተነስተናል። አብሶ እዛ ኤፌሶ ምዕራፍ 2 ዛሬ 7 ላይ የጸጋውን ባለጠግነት ያሳይዘን ከእሱ ጋር አስነሳን ይላል። በሰማያዊ ስፍራ ከእሱ ጋር አስቀመጠ። ዊ አር ሲት። ይህን እያያችሁ ነው? እንደተቀመጣችሁ እያያችሁ ነው? እንደተነሳችሁ እያያችሁ ነው? እያያችሁ ነው? ምንድን ዋት ዲድ ዩ ሲ? ባለፈው ነግሬያቸዋለሁ። የሚያየው ነገር ይወስናል። አይኑን ከክርስቶስ ላይ ማንሳት የለበትም ብያቸዋለሁ፣ ከግንዱ ላይ እዛ ሁለት እንትን ላይ ዕብራውያን ምዕራፍ 12 ቁጥር 4 ላይ የእምነታችን ራስና ፈጻሚ ሆኖ ክርስቶስን በመመልከት ይላል። ሩጫችንን በትዕግስት እንሮጥ ይላል። አይኑ ቅርንጫፉ ግንዱ ላይ ሲያመው ግንዱ ላይ ሰምቲንግ የሚመጣ ግንዱ ላይ ልክ እዛ ማቴዎስ 14 30 ዜናቸው ጴጥሮስ እንደ ጎበዝ ጴንጤ አንተ እኮ ጌታ በኋላ ሲሄድ አይቶ ጥራኛ ና። አንድ እግዚአብሔር ሰው ለምን ጌታው ትጠራዋለህ? ምን ላድርግ ልጆቼ ሲጠይቁኝ እምቢ አላቅም አለ። ለምን ና አልከው በኋላ ብዬ ጠይቁታል። ጌታ ና ነው ጌታ። ሲመጣ እየሄደ እኮ ነው ኢየሱስን እያየ። ከዛ መዋብሉን አይቶ አይኑን ሲያነሳ በስመጀመ ሲል ጌታ ግን አልቶ ቢወላቸው ጸጋ ይኮኑ ጌታ ጥሏቸው አይሄድም። ምንም አይነት ነገሮች ሚስቴክ ውስጥ ብትገቡ ጥሏቸው አይሄድም። ምንም ነገር ጥሏቸው አይሄድም። ጌታ ኔቨር ጥሏቸው። እንደ ጌታ ሩሩ እንደ ጌታ ፍቅር አለን? እንደ አይነት ወዳጅ አለ እንደ ወገኖች? አረተው ከወዳጅም ወላይ ወዳጅ ነው ኢየሱስ። በቃ ጓደኛ ይሆናል፣ ባል ይሆንሻል፣ በቃ ሚስ ሁሉ ነው ሁሉ ይሆናል ኢየሱስ። አረ ኢየሱስን ውደዱት፣ ግድ የለም። ለዚህ ነው እኔን ያጣ ራሱን ይጎዳል አለ። አያችሁ፣ ምድራችን ያጣችሁ ኢየሱስን ነው። እንዲህ እየተባላች ያለችው ኢየሱስን አጣ ነው። ሌላ ምንም ችግሯ መንፈሳዊ ነው። ለኢትዮጵያ ለኤርትራና ለኢትዮጵያ ችግራቸው መንፈሳዊ ነው። ሌላ ምንም አዳቦ አይደለም ችግራችሁ። ባጉታ ባክ ምንም ምድረ ፖለቲካው ራሱ ታሟል። አልጉጎ በሽተኛ ነው። ለምን ኢየሱስ የለም? እውነት የለም። አይ ፖለቲካ ራሱ ታሟል። በሽተኛ መድኃኒት ያስፈልጋቸዋል። መድኃኒት ደግሞ ኢየሱስ ነው። አይ በዳዊት ከተማ የተወለደናችሁ መድኃኒት ኢየሱስ ነው። ኢየሱስ ይፈውሳል። ፖለቲካ ራሱ የተፈወሰ መሆን አለበት። ምን ነካ ፓስተርዬ? ጴንጤ ፖለቲከኛ በደንብ ይሆናል። ፖለቲከኛ ምን ታመጣለህ? ዳዊት ፖለቲከኛ አልነበረ? እግዚአብሔር የጥበብ ሁሉ መጀመሪያ እግዚአብሔር መፍራት ነው። ፖለቲካ ውስጥ መሳተፍ አለበት? መሳተፍ አለበት፣ መሳተፍ አለበት። እዚህ ሀገር አሁን ምርጫ ስትምር ምረጥ። እኔ ጸልያለሁ። ተሳስታ እኔ ግብዝነት ነው። ምርጫ ምረጥ። አሁን ምርጫ ሲመረጥ አሁን የሚቀጥለው ላይ ታምር ይሆናል ብያቸዋል። የሚቀጥለው ምርጫ ላይ ይቺ ሀገር ይወጥራል፣ ይዛ ትቀይራል፣ ነገሩ ሁሉ ይገለባበታል። እየጸለይኛል ነው ምን ነካ ፓስተር የሰማ ነው። አይ ዶንት ኬር የሰማው ለምሰማው ተጠበቁ ነው የሚል እግዚአብሔር ቃል። ምን እየሰማ ነው መስማት ያለብህ? የኢያሱና የካሌብን ዜና ነው መስማት ያለብህ እንጂ እነዚህ የአስሩን ጋዜጠኛ ነው መስማት ያለብህ። ሙሴ ካላካቸው ከአስራ ሁለቱ ብዙ ግን እየሰማ ያለው ከልብ ልንገር፣ የሚያሳዝነኝ ጴንጦ ነው የሚያሳዝነኝ። እየሰማ ያለው እነዚህ የአስሩን ሙሴ ከላካቸው ከአስራ ሁለቱ የአስሩን ወሬ ዜና እየሰማ ያለው በዛ በኢትዮጵያ ላይ እየሰማ ያለው እሱን። ከዛ ማግረም ነው ይጀምራል። በቃ በቃ እዛ ያለው መንግስት መጣላት ይጀምራል። ጥጭ መንግስት ምናምን ጥጭ ምናምን ይጀምራል። አረ ተው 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 ተው። እውነትነት መጥቶላት ተው፣ ግድ የለም ጽድቅ መጥቶላት ግድ የለም በመል ጽድቅ መጥቶላት እንዲህ የተናወጠች ያለችው ምክንያቱም ምድሪቱ ያለችው በአመፅ ውስጥ ነው ያለችው፣ ሙስና ውስጥ ነው ያለችው። ከፍትህ እየሰማችሁ ክፋት ነው ያለው። ልጅ እናቱን የሚገል ለብር እያደረገ የሆነ እያለ ይሰማችሁ አለ። ምን አመፅ ውስጥ ነው? አመፀኛውም ያምፅ ነው እኮ የሚለው እግዚአብሔር ቃል። ጽድቅም የሚያደርግ ይደረግ ነው የሚያስፈልጋት። ይህ ጽድቅ ነው የሚያስፈልጋት። የራሳቸውን ጽድቅ እያቆሙ አይደለ ምድራችን ላይ ያሉት። ለእግዚአብሔር ጽድቅ አልተገዙም። ለምን? አላወቁማ።
በእውቀት አይቅኑ አለ እኮ ለእግዚአብሔር እንዲቀኑ መሰክርላቸው። የራሳቸውን ጽድቅ የእግዚአብሔርን ጽድቅ ሳያውቁ እኮ ነው። የራሳቸውን ጽድቅ እያቆሙ ለእግዚአብሔር ጽድቅ አርተ አልኩ። ምድራችን ለእግዚአብሔር ጽድቅ አልተገዛም። ለምን አይናወጥ? ለእግዚአብሔር ጽድቅ አልተገዙም። ከላይ ተቀምጦ አልተገዙም ለእግዚአብሔር ጽድቅ። ታዲያ ለምን አትናወጥ? እግዚአብሔር ለጻድቁ መናወጥን አይሰጥም። መናወጥ አይሰጥም እግዚአብሔር። የሚያውካችሁ ይቆረጥ ነው የሚለው። ግን ኢየሱስን ካጣ ትጎዳለህ። እኔን የሚጠሉኝ ሞትን ይመኛሉ። ምን ማለት ነው? ሞት የምትመኝ ስለ ኢየሱስ ሲሰበክ የምትቃወም ከሆነ እዛ ኢትዮጵያ ውስጥ ያለ ሞትን እየተመኙ እኔን የሚጠሉ ሞትን ይመኛል ማለት ኢየሱስን እየጠላችሁት ነው። ስለ ኢየሱስ ሲነገር ቀንዳችሁ የሚቆም ከሆነ ኢየሱስን እየጠላሁ ነው። ፓስተርዬ እሰይ እሰይ የደገታ ስለ ኢየሱስ ሲወራ ደስ የማይል ከሆነ ስለ ኢየሱስ መጣ ሃይማኖት እያልክ እሱ ነው ድልድይ፣ እሱ ነው ህይወት። እግዚአብሔር የሰጣችሁ ማምለጫ አለት ኢየሱስ ነው። ሌላ ምታመልጣል? በቃ ሌላ በር እኔ ነኝ አለ። በእኔ የሚገባ ይድናል። እግዚአብሔር የሰጠን ከሰማይ በታች እንድንበዛም የኢየሱስ ስም ነው። ሌላ ማንም የጌታን ስም ይጠራ ይድናል? መች ጠሩታላችሁ? ያላመኑትንስ እንዴት ይጠሩታል ይላል። ካልሰሙትስ እንዴት ያምናሉ ይላል ሮሜ አትንቅ 10 13 ላይ አያችሁ። ስለ ኢየሱስ የማይሰሙት እምነት የለበታል አልኩ እኮ። ያቺ ማርቆስ ምዕራፍ 5 ላይ ደም ሲፈሳት የነበረችው የኢየሱስ ኖር የሰማች ይላል። ከዛ 12 ዓመት ተገላጋች። ይሆን ኢየሱስ ሲሰበክ የምትሰማ ከሆነ ከተያዝክበት ቀንበር ከምንም ማለት ቀንበር ነፃ ስለም 38 ዓመት አይቆይም። 18 ዓመት ጎብጣ ስትሄድ የነበሩት 38 ዓመት ቁጭ ብሎ ይሰበራል። ስለ ኢየሱስ መስማት አለበት። ያቺ ምድር የኢየሱስ ኖር መስማት አለበት። ያቺ ምድር ለኢየሱስ ጆሮን መክፈት አለበት። ለኢትዮጵያ ሕዝብ ለኤርትራ መልእክትም ነግረኝ ነው። እዚህ እኔ እንትን ላይ የመጣሁት ላባብል አይደለም። መጣሁት እንትን ላይ ማንንም አላባብልም፣ ማንንም አልፈራምም፣ አላባብልም። ለኢየሱስ ጆሯችሁ መክፈት አለባችሁ። እግዚአብሔር የሰጣችሁ ማምለጫ ዕለት ኢየሱስ ብቻ። ስትሄዱት የምታዩት ፍርድና ስልጣን የተሰጠው ኢየሱስ ነው። በቃ ሌላ ምንም የለም። ከመላእክት ሁሉ በላይ ስም ያለው ከመላእክት ጋር ወዳደራችሁት ጻድቃን ከምትለው የት ነው የጸደቁት? ምን ጸድቀዋል? ምን ሰርተው ነው? በስራ መጽደቃለን ጻድቃን እያላችሁ የምትሰግዱላቸው በምን ይጸድቃሉ? በምን በስራ የለም። በእምነት ነው ጽድቅ ያለው። በስራ መጽደቅ የለም። በሕግ ስራ ልትጸድቁ ከክርስቶስ ተለያልኩ እኮ። ስለዚህ ዛሬ እናገራለን። ቅርንጫፍ ቅርንጫፍ ናቸው፣ ግንዱ ኢየሱስ ነው። በቃ እሱ ነው። በስ ያለ እኔ ምን ፍሬ ልታፈሯችሉ ነው? ባለፈው ነግሬያቸው በቅርንጫፉ ከሌለ ትወርቃለህ፣ ትጣላለህ፣ ትደርቃለህ። ዛሬ ስንት ቢደርቃለህ ከቅርንጫፉ ከግንዱ እየወጣ ከስንት ከጴንጤ ከልብር ነ በቃ ጸጋው ከላሉ ይገፈፋል። በቃ ጸጋ አቃቸው። በቃ ጸጋ ሲሄድባቸው ያስታውቃሉ። አንድ ጴንጤ ጸጋ ካላቸው ላይ ሄዷል። በቃ ወጥቷላ ከግንዱ በቃ ወይ በራሱ እንትን ገብቷል። ለምትሰሙ ለምትማሩትም መጠንቀቅ አለብን። ለምት ሁሌ ዛን ሰባኪ ሰባኪ ምናምን መስማ መመርመር አለብን። ትንቢትንም ቢሆን አታጥፉ መመርመር አለብን። አይ ትንቢትን ማትናቁ ነው የሚለው። መመርመር ነው። ዝም ብላ ዝም ብላ መመገብ የለብን አልኩ። ዛሬ ቤተ ክርስቲያን ያንን ይጠራል፣ ያንን ይጠራል፣ ያንን ይጠራል። አንዱ ይቸክላል፣ አንዱ ያፈርሳል፣ አንዱ ያፈርሳል። ፓስተር ካለ ፓስተር ቁጭ ብለህ መግብ፣ ቁጭ ብለህ ከእግዚአብሔር ተቀብለህ በጎችን። ማንም ሰው እያመጣ ያ ይመጣል፣ ይተክላል፣ ያ ይመጣል። እንዴት ይደጉ ታዲያ? ኮንፈረንስ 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 እንዴት ይደጉ? ኮንፈረንስ ማይንድ ታደርጋቸዋለህ። በቃ ኮንፈረንስ ማይንድ ምናምን እዛ ፓስተር ነው ቁጭ ብለህ መግብ። ከእግዚአብሔር የተቀበል በጎችን ከወደድካቸው ፊድ አላቸው። ለይ ደግሞ የሚመግባቸው ሰዎች ምን አይነት ሰው ነው የሚመጣው? እዛ ቸርቹ ሲመጣ ምን አይነት ሰው ነው የሚመግባቸው? መለየት አለ። ስንት በቃ ዝም ብሎ ፍሬ ሳይሆን ቸርቹ በቃ ዝም ብሎ የሚሆኑ። ስለዚህ ቅርንጫፉ ወደ ሌላ ትምህርታት ሆነ። ቅርንጫፉ እና ግንዱ መለየት አለ። ገበሬው ምን አለ? እኔ እንትን ላላብላችሁ 15 አንድ ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የሚያፈራው በእኔ ያለውን ነገር ይሄ ገብቷቸዋል፣ ያስወግደዋል። ፍሬ የሚያፈራው አብዝቶ እንዲያጠራ ፈርሞ ያለ ድንቅ ፍሬ ልታፈራችሉ ማለት መጨረሻ ቁጥር 4:5 ላይ እውነተኛ ግንድ እኔ ነኝ፣ ቅርንጫፉ እናንተ ናቸዋል። አሁን ቅርንጫፉ ያለውን ኃላፊነት አየ። ኔቨር ራሴ መቀየር አልችልም፣ አልታገልም፣ ኔቨር ፍሬ ማፍራት አልችል በራሴ አልችል።
በእኔ ውስጥ እሱ ያልፍ እኔ ስልክ ስመቸው ትክክል ሲሆንለት በቃ ትክክል ሲሆን እሱ ከውስጥ ያፈልቃል። ትዝ ያላችሁ ዮሐንስ ሳቲን ከ737 ላይ ማንም የተጠማ ቢኖር ወደ እኔ ይምጣል። ከየት ነው ይፈልቃላል? ከወዱ ይፈልቃላል፣ ከወዱ ምንጭ ይፈልቃላል። ጌታ የሚያቸው ዮሐንስ 4 ላይ ከዚህ የሚጠጣ ይጠማል፣ እኔ ከም ለዘላለም አለ ከውስጡ ይፈልቃላል። አሁን ከውስጥ ነው የሚያፈልቀው፣ ከውስጥሽ ይፈልቃል። በቃ በቃ ይፈልቃል። አብሶ እኮ ቅድም ነግሬያቸዋለሁ በእናንተ አብሶ እንትን ላይ እዛ ፊልሞን ይቅርታ፣ ቻንቸስ መጨረሻ ልዛችሁ፣ መጨረሻ ላንበኩላችሁ ፊልሞን ላይ አይ ቲንክ መጨረሻ ላንበኩላችሁ፣ ይቅርታ ብዙ መጨረሻ ላንብብላችሁ። ፊልሞ ምዕራፍ አንድ ላይ አንድ ቁጥር ስድስት ላይ አላነብኩ፣ ይቅርታ አድርጉ። ላንብብላችሁ፣ ኦኬ፣ ላንብብላችሁ፣ ኦኬ፣ ኦኬ፣ እና መጨረሻ ላንብብላችሁ። ዮሐን አንደኛ ዮሐንስ ላይ አራት ቅድም 18 ላይ ግለጽ፣ እሱ እንዳለ በዚህ ዓለም እንደዛው ነው ብያቸዋል። ልክ እሱ ይሆኑ ነው ነው ልክ እሱ ይሆኑ ነው ልክ እሱ በቃ እሱ። ለዚህ ነው ጳውሎስ አብሶ የቆሮንቶስ ቤተክርስቲያን አደከሙታ። የጸጋ ስጦታ እኮ በሽ ናቸው ቆሮንቶስ ቤተክርስቲያን በስማ ጸጋ በጸጋ በቃ በስቷል። ትንቢት ቢናገር በስቷል፣ በንሳ ምጸል በስቷል። ግን እስቲል ስጋዊ ናቸው፣ ወተት አላቸው። ገና አብሶ እዛ እንደ ቆሮንቶስ ምዕራፍ 11 ቁጥር እኔ ክርስቶስ እንደመሰል እንደመሰለው አላቸው። አየ ጸጋ ስጦታ አያሳድግህም፣ ታምራት ራሱ አይለውጥም። ስቲሙሌት ያደርጋል እምነትን እንጂ አይቀይርህም። የሚቀይር የእግዚአብሔር ቃል የሚለውጥ። ለዚህ ወደ ቃሉ መመለስ ያለብን። አየ ወደ ንግግር እኮ ነው፣ ወደ ንግግር ጆሮን ወደ ቃል ያዘብል ነው እግዚአብሔር ቃል። ከዓይን አያርቅ በልብ ጠብቅ ተፈወሰ። ሌላ አንድ ቦታ ላንብብላችሁ እንትን ላይ ቅርንጫፉ የመጨረሻ ልስታችሁ። ይሄ ቅርንጫፉ አሁን መንግስት በውስጡ እንዳለ ማመን አለበት። ኪንግደም አለው። አሁን ጌታ ይዞ የመጣው መንግስት በዚህ ውስጥ አለ። ጌታ ራሱ መንግስት ነው። ሁለት መንግስት አለ፣ የእግዚአብሔር መንግስት አለ፣ የሰይጣን መንግስት አለ። አሁን ይሄ ኪንግደም ቅርንጫፉ ማመን አለበት። ኪንግደም ኢዝ ኢን ዩ ዘ ሆፕ ኦፍ ዘ ግሎሪ ክራይስት ኢዝ ኢን ሚ ዘ ሆፕ ኦፍ ዘ ግሎሪ ክራይስት። አሁን ደን ቅድም ነግሬያቸዋል፣ አሸናፊ በወደደ በርሱ በክርስቶስ ካሸነ አይደል። ሌላ ቦታ ደግሞ እዛ አንደኛ ዮሐንስ 4:4 ላይ ልጆቹ ከእግዚአብሔር ናችሁ አሸንፋቸዋል ይላል። በእናንተ ያለ በዓለም ውስጥ ካለው ልክ ታላቅ ነው። በእኔ ውስጥ ያለውን መረዳት አለባችሁ። አልኳን ግያዙ እኮ ከኤልሳ ጋር ነው የመጣ ነገር ያስጮህ ጀመር። አንደኛ ነገር ወይሳ ከኛ ጋር ያለው ከነሱ ካለ አይ በብሉይ ኪዳን ከኛ ጋር ነው። አሁን ደግሞ በአዲስ ኪዳን እኛ ውስጥ ነው። ልዩነቱ ነው በጣም አንዳንዴ አሁን ከእኔ ውስጥ ነው አሁን ያለው። ይሄን ማመን አለብኝ። ኢን ክራይስት ኢን ሚ ዘ ሆፕ ኦፍ ዘ ግሎሪ ከኔ ጋር ሳይሆን እኔ ውስጥ ነው ያለው። እኔ ውስጥ አሁን ሰው በሰራው አይኖርም። እኔና እናንተ የሱ ቤተ መቅደስ ነን። ማመን አለባችሁ። ገባችሁ? አሁን ይሄ መንግስት በውስጡ አለ። የእግዚአብሔር መንግስት ምንድነው? ጽድቅ፣ ሰላም በመንፈስ ቅዱስ ሆኖ ደስታ። ዛ ሮሜ ምዕራፍ 14 ቁጥር 17 የእግዚአብሔር መንግስት ጽድቅ፣ ሰላም በመንፈስ ቅዱስ ሆኖ ደስታ። መብልና መጠጥ በፍጹም መብል አስወጣ። መብልና መጠጥ አለ ጽድቅ። አሁን ይሄ ጽድቅ በእኔ ውስጥ ነው ያለው። ሰላም የኔ ነው። በመንፈስ ቅዱስ ሆኖ ደስታ የኔ ነው። ልስቅ ምናምን ሀ ላፍሊ ምናምን ሳቅ ምናምን ምናምን አፌን በሳቅ ሞላ አይደለም፣ በሳቅ ምናምን ይሞላል። መንፈስ ቅዱስ ጎላ ይኮረኩራል። መንፈስ ቅዱስ ሲያስቃቸው ላይ ሲያስቃቸው ላፍቲንግ ምናምን ተውጠው ይለኛል። አንዳንዴ አብረን ስንጸልይ አንድ ወንድም አለ ስንጸልይ ፓስተር የተው በቃኝ በቃኝ ይላል። ሳቅ ሲመጣ ስንስቅ ምናምን ያስቃል። እግዚአብሔር ስንፈስ ያስቃል። አሁን ይሄ መንግስት መጨረሻ ልስጣችሁ። ፊሊሞን 1:6 ላይ በእኛ ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ፍሬ እንድታፈሩ ጸልያለሁ አለ። ምን አለ እዚህ ላይ? ይሄ በጣም ማውቃል። በእኛ ውስጥ ያለውን በጎ ነገር በማወቅ አያችሁ፣ አድሚት ማድረግ አለባችሁ። በውስጣችሁ ያለውን ማወቅ አለባችሁ። የዋፍት ነው ማን ነው ውስጣችሁ ያለው? በእናንተ ውስጥ ያለውን በማወቅ ለክርስቶስ ፍሬ እንድታፈሩ ጸልያለሁ አለ። አያችሁ፣ በውስጣችሁ ያለውን አድሚት ማድረግ አለባችሁ። ማን ነው ውስጣችሁ ያለው? ክራይስት ኢዝ ኢን ሚ ዘ ሆፕ ኦፍ ዘ ግሎሪ። እኔ ውስጥ ያለው በዓለም ውስጥ ካለው ይበልጣል። አልጎ እኮ ኤልሳ ከእኛ ጋር ጸልየለት እኮ አይኑ እንዲከፈት አይኑ በራ። አያችሁ፣ አለዚህ ነው ጳውሎስ እኮ የአዲስ ኪዳን ጸሎት የልቦናችሁ አይኖች እንዲበራ። ሌላ እኮ አይደለም፣ ከልቤ ልንገራችሁ ስራ አልቋል። ግንዱ ስራ ጨርሷል። ምንም የሚሰራው ነገር አንዳንዴ የምትጠይቁት የሰጣችሁን፣ አንዳንዴ ምረቱ ግን ያደርግልናል። ምረቱ ያደርግልናል እንጂ የሰጠንን ስጠን እያልን ነው። የሰጠን ለገዛ ልጁ ሳራራ ሳርፍ እንዴት ከእሱ ጋር ሁሉን አይሰጠን የሚለው ወገኖቼ፣ ኢየሱስ ሰጠን ሁሉ የኛ ነው።
አሁን በእኔ ውስጥ ያለው በጎ ነገር በማወቅ ለክርስቶስ ፍሬ ያፈራለሁ ማለት ነው። ግን ካላወቅ እንዴት አፈራለሁ? ውስጥ ያለውን ካላወቅሽ፣ ዳግም ውስጥሽ ያለውን ካላወቅሽ ማለት ነው። ማወቅ ያስፈልጋል። ማን ነው ውስጣቸው ያለው? ጌታን ስትቀበል ጌታ ውስጥ ይገባል። እነሆ በደጅ ቆሜ በርን አንኳኳ፣ ቢከፍትል ይገባል ማለት። አሁን ለጌታ ስንጋብዝ ልብን ስጠኝ። አብሶ እኮ ምሳሌ 23 ቁጥር 26 ላይ ልጄ ሆይ ልብን ስጠኝ ነው የሚለው። ልብን ካፍት ልብ ስጠው ልብን። እሱ ገንዘብ አይደለም ያለው እዛ ላይ። ምንም ያንተ ገንዘብ ምንም አይደለም። ብር ብሰጥ ምንም አይፈልግም እሱ። ብርም ወርቁ እግዚአብሔር እኔ ለእግዚአብሔር ሰጠው። ምን ተሰጠው ለእግዚአብሔር? እሱ ነው የሰጠ ጌታ ብታም ሰጠው ለእግዚአብሔር። ምን ነቀ ሶስት ስራ ሰርቼ እኮ ነው ፓስተርዬ፣ ሶስት ስራ ሰርቼ ነው ጉልበት የሰጠ እሱ ነው። ሶስት ስራ ልትሰራ የቻልክበት አይል የሰጠ እግዚአብሔር ነው። እስቲ እቺ ጉልበት ቁጭ ብላ እያት። አልጋው እምቢ ስል እላለሁ ብዙ ጊዜ አንዳንድ ወንጌል ናስ አልጋው እምቢ እንዳይል እለዋለሁ። በኋላ ወደ ኢየሱስ እናላቸዋለሁ። አልጋው እምቢ እንዳይል በኋላ አልጋው ራሱ ይተማመረ የት ሄዳ ሌላ ምን ነካ ፓስተር እኮ ባለስልጣን ነው። ጻጥባን ስንት ባለስልጣን አልጋ ይዟቸው አልቀሩም። መንቀሳቀስ አልቻሉ። ጦር አለን ያሉ አልጋው ይዛቸው ቀጨሩ። እዛው አልጋው ላይ አልጋው ይዛሃል። ግን ለዚህ ነው በጉብዝና ውረት ፈጣሪን አስብ እግዚአብሔር ቃል ጭንቀን ሳይመጣል። ብዙ ሰው አጋጥሞኛል ከልብ ነገር ብዙ። ግን በቃ እኔ ግን ተስፋ አልቆርጥም። እሄዳለሁ፣ ሐኪም ቤት እሄዳለሁ። በቃ ኮማ ውስጥ ሆነው ጌታ እንዲቀበሉ አደረጋቸዋል። ተስፋ አልቆርጥም። ተሰብኳቸው። አንዳንዱ ያመፀ ማመፀኛም አለ ያመፃል። ከዛ እዛ ሲሄድ ልክ እዛ ያውቀዋል። እዛ ሲገባ ጌታ እዚህ ምድር ላይ ጌታን ካልተቀበልከው እንደውም አብሶ ኮዛ እንትን ላይ አቲንክ እንትን ላይ ዮሐንስ ላይ ሲሞት እንኳን አላሳያቸው። አንድ ላንብብላቸው። ያ ሰውዬ ሲሞት እንኳን በጌታ መሆን አለበት። አንተ ዮሐንስ ላይ ዮሐንስ ላይ ያለ ማለት ቅርንጫፉ እንትን ላምበል እንደ ኦኬ እንትን ላይ አይ ቲንክ እንትን ላይ ዮሐንስ ራእይ ላይ 14 13 ላይ ነው በጌታ የሚሞቱ ብፁዓን ናቸው ይላል። ከድካማቸው አረፉ ይላል። ከዛ ስራቸው ይከተላል። በማን ነው የሞተው? ያሰውዬ በጌታ በግንዱ መሆን አለበት። ስትሞት እንኳን በግንዱ መሆን አለበት። አሜን አሜን አሜን። አይ በጌታ የሆኑ ነው ዛ አንብላችሁ ታ እንትን ላይ ጻፉን ዝባርጦክ ላይ ዘፈን በጌታ የሞቱ ቆሎ ብፁዓን ናቸው። በጌታ አይ ቅርንጫፉ በሱ ነው ለመሞት ራሱ። አይ ቃሉ እኮ ይነግረናል። አብሶ ዛ ሮሜ ምዕራፍ 14 ላይ ሕያዋንም ሙታንም ብንሆን ለእርሱ ነው ለራሳችን አንኖር። ማንም ለራሱ አይኖርም ይላል። ለእሱ ነው የምትኖር ለክርስቶስ። ሕያዋንም ብትሆን ሙታን ለእሱ ነው የምትኖር። ስትበሉም ለኢየሱስ ነው፣ ስትኖሩም ለኢየሱስ ነው። ኤቭሪቲንግ ለሱ ነው። በቃ ምኖረ ኑሬ እሱ ነው፣ ለኢየሱስ ነው። ስነዳ ለኢየሱስ፣ ሳገባ ስበላ ምን ስል የእሱ ነው። ከእሱ ጋር እንዳትረሱ። ተጣብቃል፣ ቅርንጫፍ ተጣብቃል፣ ከእሱ ጋር ያለ እሱ ነው የሚባል። ሂድ ስንት ሄዳል፣ ቁጭ በር ስንት ቁጭ ላል ነገር አለ ካለ አልኩ። በጣም አንድ እግዚአብሔር ሰው በጣም አገልግሎ አገልግሎት ከሚስቱ ከልጁ ጋር እና ወደ ኤርፖርት ያው መኪና ተከራይተው ነው ከሆቴላቸው መኪና ሊነዳ ሊወጣ ሲል 10 ደቂቃ ቆያለው። ጌታ አልሰማም። መኪናውን አስነሳ። ወደ ኤርፖርት ሲሄድ መንገድ ላይ መኪና ተጋጩ። ሚስቱ ልጁ ሄደች። እሱ ግን አስብ ላይ ይጸጽታል። ጌታን በሰማሁት ይላል። አሁን ግንዱ ውጣ አትውጣ ይላል። አልኩ እኮ እሱ ባስቀመጠ ቦታ ስታስቀምጥ ነው እንጂ ዝም ብለህ ኳየር ሲያሆን አይቼዋለሁ። ብዙ ቦታ ኳየር ሲያሆኑ ኳየር ይሆናል፣ ዘማሪ ይሆናል። በቃ ስለዘምሩ አይደለም አይደለም፣ ግን ዝም ብለህ በቃ እዛው አመት ሙሉ እዛው ትቀመጣለህ ፍሬ ሳታፈራ። እሱ ባስቀም ዘማሪውን ቃል ድሮ ዘማሪ ነበርኩ፣ ዘማሪ ነበር፣ ድሮ ዘምር ነበር። ወንጌላዊ ነበር መስለኝ፣ ማለትም ፓስተሩ ነው። ወንጌላዊ መስራት አለ፣ የምሰራው የወንጌላዊ ስራ ነው። ከፓስተሩ መስራት ይችላል፣ ግን ሳስበው ጌታ ፓስተር ናለ። አሁን እሱ ጸጋ ይሰጣል። ፓስተር ስትሆን ያ ጸጋ የሚሰጥ በቃ እረኝነት፣ ለበጎቹ የሚራራ በጎቹን የሚመግብ ልክ እንደ ዳዊት በቃ የሚታገል ለበጎቹ ምናምን። ጥቂት ናቸው ይታገላል። ሩም በቃ እረኛ፣ እውነተኛ እረኛ እሱ ይሰጣል ጸጋ። ለዚህ ነው ጴጥሮስን በጎችን ግልገሎች ይጠብቅ ያሉ ትወደኛ ለያል። አያችሁ፣ እሱ ባስቀመጣችሁ ቦታ ስትቀመጡ ፍሬ ታፈራላችሁ። እኔ ባስቀመጠ ቦታ ፍሬ ያፈራል። ፍሬያችሁ በእኔ የሚኖር እኔ በእርሱ እሱም ብዙ ፍሬ ያፈራላል። አለዛ ነቢይ ሳይሆን ዛሬ ስንት ነቢይ ነኝ አለ። ሴቷም ትነሳለች ነቢይ ነኝ ትላለች። ነቢይ ትንቢት ስለተናገረ ነቢይ ትመስላታለህ። አይደለሽም አምስቴ። እንግዲህ ዝም ብለህ ዘመን መፍጀት ነው፣ ዘመንሽ ትፈጃለሽ። እንደዛ ብሎ ነገር የለም። ጌታ የት ነው ያስቀመጠ? ነቢይ አድርጎሃል? እሱ ነው ያደረገ ወይስ ከሌለ እንተ ነቢይ ነህ ምናምን ብሏል አንዱ መጥቶ ተሳስቷል። ስለ ስርዓት ያስባክተው ተው ባክተው ሱሹም ኢየሱስ ሰው ከላይ ካልተቀበለ አንዳች የለም። እግዚአብሔር እሱ ከላይ ነው።
አይ ከላይ ነው ከላይ ካልተሰደ የለም። ስለዚህ ወገኖች ቅርንጫፍና ግንዱ ልዩነቱ እንዲገባ አቲንክ ቁጥር ለተን ያስተማርኩት ማት ቦታ ሄዳ እና ኢየሱስ ጌታ ነው ይሄን እንዲገባ ነስ በደንብ አጥም እናንተ ዮሐንስ 15 ላይ በደንብ ጌታ በቃ ዲቴል አስተማረን በቃ ጋያችሁ በጣም በኔ የማይኖር ይደርቃል ይወጣል ይቃጠላል ሰብስቦ ይጥሉታል በኢየሱስ ከሌለ እንደነርቃል በቃ አንዳንድ ቢጠ ድርቅ የምትል ጴንጤ ወርቼ ካ ከኢየሱስ ጋር ነው ከሱ ጋር የተጓዝክ ነው የተጓዝሽ ነው ከኢየሱስ ጋር ያለው እሱ ጋር ካለ አይራብም ማለት እኔ ከሚበላ እኔ ህይወት እኔን የሚበላ አይራብም ማለት አይጠማም ማለት ኢየሱስ ጋር ሆና ትጠማ ሁሌ ያረካ በቃ እርካታ ነው የሚሰጥ ሌላ በቃ እርካታ ምንም በቃ ከሴክስ የሚበልጥ ከምን ከገንዘብ የሚበልጥ እርካታ ይሰጣል አይ ኑሬ በቃኛል እንትን ማለት አገር በሰማይ እንደሆነ ትረዳለ አለ ይላል ሁሌ ተቀጥ ምክንያቱም እሱ ነው ሶርስ እሱ ነው የሚያዘጋጅ ይጠብቃል ከክፉ ነገር እሱ በቃ ምንም ዝናብ ሲመጣ አይታል ዛፉ ሲንከሳቀስ ቅርንጫፍ አብሮ ነው የሚጋለው ዛፉ ዘንበል ሲል አብሮ ዘንበል ወዲያ ሲል አብሮ ዘንበል ግለዚህ ነው በባሩስ ባለፍ ጊዜ አልተውማል በሰዓት አልቀጥልማል ኔቨር አይተዋችሁም ኢየሱስ ኔቨር አይለቃችሁም ስለዚህ ቅርንጫፍ ናችሁ ግንዱ ኢየሱስ ነው ይሄን መረረት አለባችሁ አጥሙት እናንተ እንግዲህ በመጠኑ ሰጥቻችኋለሁ ይበቃኛል ዳግም ያድናል ኢየሱስ አሜን ኢየሱስ ያድናል አሜን ስለዚህ ኢየሱስ ጌታ ደሙን እንዳትረሱ ይሄ ግን ኢየሱስ ይመጣል ወደዳችሁ ጠላችሁ እየሆነ ያለው ተመልከቱ አሁን ያለው ጦርነት እየሆነ ያለ በሰላለ ነገሮች እየሆኑ መንግስታቶች አሁን ቻይናና ራሻ እንደገና ደግሞ ሳውዲ አረቢያ ገባች ኢራን ገባ ጦር በቃ ወደ ጦርነት ይበዛ እየሆነ ያለው ነገር ማታስተውሉ ሆነ የኢየሱስ በድንገት ይመጣል ነው ያለው እንደሌባው ይመጣል ነው በድንገት በቃ ሰላም ነው ሲሉ ድንገት ይሆናል እርጉዝ ምጥ እንደሚይዛት ይሆናል ይሄ ግን ይመጣል ኢየሱስ ወደዳችሁ ጠላችሁ ይመጣል ኢየሱስ ወደዚህ መመጣለን ባለፈው ተመረና መርከብ ላይ ስለመርከብ ኢየሱስ መርከቡ ነው ያተማረ በመርከቡ ላይ የገቡን አሁንም ይሄ መርከቡስ ካልገባ በሩ ይዘጋል እንኳን አንተ እሱን ትላላን ለጴንጤው ዘይታቸውን ያልሞሉ ተዛለጁ ዘማተው ነው ዘይታቸውን ይሞሉና ያልሞሉ አምስት ቆነጃ 10 ቆነጃ አምስቱ ቆነጃ 10 ያኛው ለጴንጤ ነው ምንናገር መሙላት አለበት ፉል መሆን አለበት ኢየሱስ ከመምጣቱ በፊት ለዚህ ነው ቃሉ ይምላባቸው የሚለው ተሞሉ የሚለው ልበሱ ኢየሱስን ስለዚህ አትንግ ይበቃኛል ያድናል ኢየሱስ እግዚአብሔር እናመሰግናለን በኢየሱስም ፍሬ ያፍራ ይሄ ትምህርት በየደበት ቦታ ሁሉ ደስቲናቸው ይቀር መረዳት ስጠን በኢየሱስ ክርስቶስ ስም መረዳት ፍሬ ያፍራ 100 ፍሬ እንዲያፈራ ጸልይ በሚሄድበት በሬዲዮ በሁሉ በሚሄድበት ቦታ ፍሬ እንዲያፈራ ጸልያለሁ በሚሄድበት በባይበል በኢሞል በቴሌግራም በሁሉ ይሄዳል ማት ግሩፕ ማሲስ ግሩፕ ሄዳ በኢየሱስ ስፍራ ያፍራ እግዚአብሔር እናመሰግናለን ክብር ምስጋና ለአንተ አሜን አጭር ጸሎት ጸልያለሁ ኢየሱስ ጌታ ነው ሰይጣን ለባን ይሄ ጌታ ወዳቸዋል አጭር ጸሎት ጋዴጋ ምንድነው የምትለው አየ ግንዱ ጋር መተመጣ በቃለብ ጌታን ስትቀበለው ከሱ ጋር ተሆናል ጌታ ነው የተቀበልከው ጌታ ብቻ ንጉስ ነው ስትል ለልብ ላይ ሲሾም ኢየሱስ ከሱ ጋር ተጣበቃለ ከዛ ለዚህ ነው ወደኔ የመጡትን ከተው ደውጭ አላውጣቸው ማለት አብ ያልሳበ ወደኔ ያመጣ ማለት ወደ ጌታ ስትመጣ ጌታ ስትቀበለው ጌታ የነ በቃኝ በቃ አጣታ ደከመኝ በቃኝ በቃ ጌታው ስትለው ጌታ ይገባል አሜን ስለዚህ አጭር ጸሎት እንጸልያለን ያድናል ኢየሱስ አሜን አጭር ጸሎት እኔም ጸልዮ ጾክ ይያላችሁ ጸልዩ እኔም ጸልዮ ጸልዩ በእምነት ጌታ ኢየሱስ ጌታ አጭር ጸሎት ትባዘቁስ ሬዲ ሬዲዮን ውስጥም ስላለ ምክንያቱም ሬዲዮንስ መቼም አንተጣጣያቸው ሬዲዮንስ ያለው ሰው ስለዚህ በእምነት ነው አብዚም በእምነት ነው መጻለው አጭር ጸሎት ጸልያለሁ እኔ ምሎ ጮክ ብለ ከኔ ጋር ፓልቶኩስ ፌስቡክስ በሚሄድበት ቦታ ሁሉ አጭር ጸሎት እኔ ምጻለው ጮክ ባለ እኔ ምሎ አንድ ላይ ጮክ ነው ጌታ ኢየሱስ ሆይ በደሌን ኃጣቴን በደምህ ጠብልኝ ከዚህ ሰዓት አምናለሁ እቀበላለሁ ስለተቀበልከኝ ልጅ ስላለከኝ አመሰግናለሁ ዓለምን ሰይጣንን እከዳለሁ ኢየሱስ ጌታ ነው ብዬ እመሰክራለሁ አሜን በቃ አጭር ጸሎት አጭር ጸሎት አሁን ጌታ ጋር ኮኔክት ካደረክ ከሱ ጋር ከግዱ ጋር ትጣበቃለህ አየ ከሱ ጋር ከተጣበቀ አሁን እሱ ነው የሚለውጠ የሚቀይረው እሱ ነው አየ እሱ ትከ አንተ አምሮ ለመስራት አለበት አምሮ ለኛ ነው የሚለውጠው
የማውን የመጀመሪያ ስራ ጌታን ከተቀበልክ ዮሐንስ ወንጌል ማንበብ ሁለተኛ አእምሮ መቀየር ሶስተኛ ይሄ ፓርቶ ከሆነ ምናምን ሬዲዮ ኖ ኖ ኖ ቸርች አይደለም ቸርች ሂድ ጌታን ተቀብያለሁ ደቀ መዝሙር ትምህርት አስተምረኝ በላም ፓስተሩ ያስተምርሃል እኔ ያለሁበት ቸርች የለም ካል ፓስተር ተስፋዬ አለም ዩቱብ ላይ ተስፋዬ አለም ፌስቡክ ላይ እንደገና ደግሞ ወርዶ ፌዝ እዛ ሊንክ አለ እንትን ላይ ኮንታክት ላይ ፌስቡክ ላይ ሊንኩን ክሊክ ስታደርገው ዌብሳይት ይከታል ማሺ ሰው እየገባ ነው እዛ ገባ እዛ ሚዲያም ላይ መንፈሳዊ ሰው የሚል ያስተማርኩት አለ ሬዲዮን ደግሞ ሆም ፔጁ ላይ አለ ታገኛለህ ደቀ መዝሙር ያስተማርኩት ትምህርት አለ ፌስቡክ ላይ አለ ሁሉ ላይ አለ ኢየሱስ ያድናል ስለዚህ እዛ ሲል ኢየሱስ ጋር እግዚአብሔር እናመሰግናለን ስላስተማርከን በኢየሱስ ስም ተባረክ በኢየሱስ ስም የትምህርት ፍሬ አፍራ ታንኪዩ ነፃነት ስለሰጠ ጁላይ 4 ደግሞ ይሄ ጁላይ የኔ ዓመት ነው ጌታ አመሰግናለሁ ልዩ ይሄ ዓመት ሞገስ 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 ሞገስን ጠራሁት መደምደሚያ ሆነና ድንጋይ ሆናል በኢየሱስ ክርስቶስ ሞገስ በሞገስ ተዋጀ ለእያንዳንዱ ሞገስ ይሁን በኢየሱስ አሜን አይ ቲንክ አርብለታ እንዳመልጣችሁ ስለ ሞገስ ነው ማስተምረው ተስፋዬ ለማየው ለግብ ላገኙ ይሄ ሞገስ ሪሊዝ እንዲሆን ሞገስ ነው ማስተምረው አሜን ስለዚህ አይ ቲንክ ኖ ኖ ኖ ኖ ኖ ማክሰኞ ታረጋጋለህ ሞገስ ልዳ አርብለታ ለነ ትምህርት አስተምራለሁ በዚህ ላይ ፓርቶክ ላይ እንዳመልጣችሁ ሞገስ ለሞገስ አስተምራለሁ ስለዚህ ኢየሱስ ጌታ ሰይጣን ለባ ነው ጸጋ ብዝት ይበልላችሁ እና ኢየሱስ ጌታ ነው ፓስተር ተስፋዬ እድሜ ነው ጁላይ ሁሉ ሲመጣ ልዩ ነው በቃ ደስ የሚል እድሜ ስንት ነው ፓስተር ገና ጉልበታም ነኝ እንደ ካሌብ ነው እድሜ እንዴ ምን ነካ አንተ ትናገረብ እንዴ ገና ጉልበታም ነኝ አሜን ስለዚህ ኢየሱስ ጌታ ነው ሰይጣን ለባ ነው ይሄን ነገር አንተ አስተላልፉት ጸጋ ይብዛላችሁ አይ ቲንክ ጸጋ ይብዛላችሁና ኢየሱስ ጌታ ሰይጣን ለባ ተስፋዬ ለማየው እንደ ሬዲዮ ላይ አለ ነግሬያቸው ሬዲዮናችን በሞባይል ፎን በሜት ፎን አሜሪካ ስፔሻሊ ለጻ ነው በሞባይል ፎን በቤስቦል 518 907 9015 በሞባይል ፎን በቤስ ድገም ፓስተር 518 907 9015 በሞባይል ፎን በቤስቦል መንዴ ቱ ሰንዴ 24/7 እዛ ላይ ታገኛላችሁ አስተላልፉ ለሰዎች እና ኢየሱስ ጌታ ነው ሰይጣን ለባለ ጸጋ ይብዛላችሁ ኢየሱስ ጌታ ነው አሜን